ሱዳን የመፈንቅለ መንግስት ላቦራቶሪ አለ የሚሏት መሀመድ አምዳን እንዳጋለው ማለት በሱዳን ፖለቲካ ውስጥ አዲስ ያልሆነ ሰው ነው አብዛኛውንም ማለት ይችላለ ወይም ግማሹን ማለት ይችላል ደግሞ መፈንቅለ መንግስቱ የተፈጸመው ወታደራዊ መንግስቶች ናቸው ወደ ራፒድ ሰፖርቲንግ ፎርስ ወደሚል ቀይረው ና ይፋ የመንግስት አንድ አካል አደረገው ና ወታደራዊ ተቋም አደረገው ጀነራል አብድልፈታ አልቡርሃንም ማሀመድ አምዳ እንዳገሉ ይሄ ነው የምትለው ግልጽ የሆነ ደጋፊ የላቸውም ኢላብና ሻላት የሚባሉት ሁለቱ ግዛት እንዳልከው ግብፅና ሱዳን የሚወዛገቡባቸው ኤሪያዎች ናቸው ግብጽ ተዋጊጀቶች ጦር መሳሪያ ለአልቡርሃን እንደሚያቀርቡ መረጃ ወጥቶ ነበር ወደ ራፒ ሰፖርቲንግ ፎርስ ተብሎ ከተቀየረ በኋላ በሱዳን ፖለቲካ ላይ ግልጽ የሆነ ተጽዕኖ ማሳረፍ ጀመር 2019 ላይ እና 2021 ላይ መንግስት ገልብጠው የሀገሪቱን ለዋላዊነት እስከማስተዳደር የደረሱ ኃይሎች ናቸው ለዩናይትድ አረብ ኤሚሬትስ ደግሞ ሱዳን የምትባለው ሀገር የ6 ቢሊዮን ዶላር ፕሮጀክት ነች ጤነስጠ ልምድ ተመልካቾቻችን የተከታተላቸው የምትገኙት ኤንፕሲ ኢትዮጵያ ነው ፕሮግራማችን ደግሞ በሳምንቱ ምን አበይት ጉዳዮች በአለም ዙሪያ የተከናወኑ የሚለውን በጥልቀት የምንዳስበት ኤንፕሲ አለም አቀፍ ነው ነጻነት ላቀውና ቢኒያም ካሲ አብራንች ቆይታ የምናደርግ ይሆናል አብራችሁን ቆዩ ነዚ እንኳን ደና መጣ በሳምንቱ ያው እንግዲህ ፕሮግራማችን በሳምንት እየተደገመ አደለም ለተመልካቾቻችን ት መስጠት የምንፈልገው ሀሙስ ከ ከኤንቢሲ ማታ በኋላ ከሁለት ሰዓት ተኩል በኋላ አለን እንዲሁ ቅዳሜ ደግሞ አንድ ሰዓት ላይ ፕሮግራማችን ይተላለፋል ና በሳምንት ሁለት ጊዜ ነው እየተደቀመ እንዳልሆነ አጽኖት ለመስጠት ፈልግ ማስተያየት ደርሶኝ ነው እንግዲህ ዛሬ በዋናነት እዚሁ ከሰሞኑም ያው ጎረቤት በለው የሚድል ስትን ጉዳይ በስፋት ስናነሳ ነበረ አሁንም ደግሞ ባለው ሁኔታ ሱዳን ላይ ያለው ጦርነት የሱዳን ግጭት ና ጦርነት ወደ ያመራል የሚለውን ነገር ና የተለያዩ ጉዳዮችን ከዚህ በፊት ምን ነበሩ የሚለውንም በጥልቀት የምንዳስሰው ነው ግን ከዛ በፊት ከሰሞኑ በቆየንበት ጉዳይ የእስራኤል ና የሀማስ ጦርነት ጉዳይ የመንግስታቱ ድርጅት ውሳኔ አሳልፏል ሪዞሉሽን የሚባለው ማለት ነው ውሳኔ አሳልፏል ውሳኔ እንግዲህ ኤክስፔክት እንደተደረገው ቀደም ሲል ይሄ አስደንጋጭም አልነበረም አሜሪካ ደሰባዊ ድጋፍ ጉዳዩን እንደምደግፈው ስትገልጽም ነበረ ዘጠኝ ሰዓት ከ1 ሰዓታት በፊት ና ያ ነገር ያው ግልጽ ነው እርግጥ ይሄ ሰባዊ ድጋፍ እንዲቀጥል የሚያደርግ ሪዞሉሽን ነው ስለዚህ በጣም የተለየ አይነት ነገር ተደርጎ መወሰድ የለበትም አንዳንድ ሚዲያዎች ላይ ምናምን አሜሪካ በጣም አቋሟን ሽፍት እንዳደረገች ተደርጎ አንዳንድ ዘገባዎች ናይቻሉ ያ ሳይሆን ለሰብዊነት ማንም ራሳቸው ጠቅላይ ሚኒስትር ቤንያም ኔታኒ ን ውሳኔ ቢያሳልፉም ለሰብዊነት ምንም ከጦርነትም ከምንም ከሰብዊነት ሰብዊነት ማንን ማሳስቧል በሚለው ብቻ ሳይሆን ለጦር ታክቲኩ ያን ያህል ጉዳትም ያለው መስሎ ስለማይታይኝ ግን ዞሮ ዞሮ የጋዛ ሰዎች ሰብአዊ ድጋፍ እንዲደረግላቸው ሪዞሉሽኑ ዩናይትድ አረብ ሬት ባቀረበችው መሰረት እንግዲህ በ15 የጠጥታው ምክር ቤት ይሄ ተላልፏል እና ትልቅ ነገር ነው ለሰብዊነት ተብሎ ነው የተደረገው ግን ሲዝ ሲዝፋየር የሚባል ነገር አልተነሳም አልተባለም ስለዚህ ፋየር ከሌለ ደግሞ ይህን ጦርነቱን የሚቆምበት ምክንያት እንደሌለ ያሳያል ግን ውጭ ላይ ስንወረው እንደነበረው የሩሲያ አቋም ባለፈው ድጋፍ ስታደርግ ነበረ አሁን ደግሞ ለሁለተኛ ጊዜ ድምጽ ታቅብ አድርጋለች አብስቴን አርጋለች ና ነው አቋም የሚለው ነገር በእርግጥ የማይተነበይ ነው ማሻሻያ ጠይቃ ስለነበር ነው ሩሲያ በዚህኛውንት ላይ የሰብአዊ ድጋፍ ብቻ ሳይሆን ተኩስ አቁም ጭምር የተጠቃለለበት ውሳኔ ሀሳብ ይጽደቅ የሚል ምክር ሀሳብ በሩሲያ በኩል ቀርበው ነበረ ይሄ በሩሲያ በኩል የቀረበውን ምክር ሀሳብ ወይም ደግሞ የማሻሻያ ሀሳብ አሁን በዩናይትድ አረብ ምሬት የቀረበው እንዳልከው የሰብአዊ ድጋፍ ይደረግ ነው ከዛ ሩሲያ ሰብዊ ድጋፍ ብቻ ሳይሆን ተኩስ ጭምር ያጠቃልል የሚል አይነት ሀሳብ እናቀረበች ዜይን ከሱ በኋላ የአሜሪካ መንግስት ድምፅን በድምፅ የመሻል መብቱን ተጠቅሞ በሩሲያ በኩል የቀረበውን የማሻሻይ ሀሳብ ውድቅ አደረገ በዚህ ሳቢያ የተኩስ ካልተጠቃለለበት ሰብዊ ድጋፍ ብቻ ምንም አይሰራም በሚል አይነት መርህ ይመስላል ራሽያ የቀረበውን ውሳኔ ሀሳብ ላይ ድምፅ ታቅቦ አድርጋለች ያው እንዳልከ ዋናው ነገር ግን ምንም አዲስ ነገር የሚፈጥር አይደለም ጦርነቱ አሁንም ተባብሶ ቀጥሏል የአየር ላይ ጥቃቱ የምድር ላይ ዘመቻው በእስራኤሎች በኩል ቀጥሏል ሀማስም ሂዝቡላህም በተለያየ አቅጣጫ የሚያደርጓቸው ጥቃቶች እንዲሁ ቀጥለዋል ጦርነቱ ተባብሶ ቀጥሏል በጣም የሚገርመው ግን እንደዚህም ሆኖ ጦርነቱ ሲጀምር ዋና ግብ የተደረገው የሀማስ መሪዎችን ማግኘት አይደለ አሁን ስንት ቀን ጦርነት ከኦክቶበር ሰባት ወዲ ሰባስምንት ሰማኒያ ቀን እየቀረበ ነው አይደለ እንግዲህ ሰባ ስምንት ቀን ሙሉ ሄዶ ልሞት ሶስት ወሩ ሊመጣ የተቃረበ ባለበት በዚህ ሰአት እነ የሀያ ሲንዋርን የመሰሉ የሀማስ መሪዎች አልተገኙም ና እንደምታውቀው ሀን ዩኒስ የምትባለው ከተማ ላይ የሀያ ሲንዋር የትውልድ ቀ የምትባል ነች ዘቡቸሮፍ ሀን ዩኒስ አደለ የሚሉት የሀያ ሲንዋርን የአልቃ ብርጌዱን መሪ ማለት ነው እና ዛሬም ድረስ እነሱን አለማግኘታቸው በእርግጥ እነዚህ ሰዎች ነው ያሉት የትን የተደበቁት አንድ ዘገባ ብቤ ነበረ ከሰሜናዊ ጋዛ ወደ ደቡባዊ ጋዛ የሀያ ሲንዋር እስራኤሎች የፈጠሩ ልተትን አጋጣሚ ተጠቅሞ ነው የሄደው ማለት ለሰብዊ እርዳታ ብሎ ባቆሙበት ሰዓት ላይ ወይም ደግሞ ሰዎች ከሰሜናዊ ጋዛ ወጥተው ወደ ደቡባዊ ጋዛ ሂዱ የሚል ጥሪ አቅርቧል ነበር መጀመሪያ ጦርነቱ ሲጀምር አካባቢ እዛ ሰዓት ላይ እሱም ወጥቶ ወደ ደቡባዊ ጋዛ ሂዷል እና የሀያሲ በሃን ዩኒስ በምትባለው የሱ የትውልድ ቀይ አካባቢ ላይ እሱን ጨምሮ ሌሎች ማመራሮች አሉ ቢባልም እና ዛሬም ድረስ ቢፈለግም እንግዲህ ሀያሲን ዋር አልተገኘም ና እስራኤሎች ደግሞ እንደምታውቀው ጦርነቱን ሲጀምሩ ሀማስን ማጥፋት ሀማስን ከዚህ በኋላ ስጋት እንዳይሆን ማድረግ ብለው ነው እና ለዚህ ማሳያ እነ ሀያ ሲንዋርን መያዝ ወይም መግደል ስለሆነ ይህን ችፍ ካደረጉ ድረስ የሚያቆሙ አደለም እነሱ ና በእንደዚህ አይነት ሁኔታ ላይ የሰብዊ እርዳታ ይግባ ብሎ በተባበሩት መንግስታት ድርጅት ውሳኔ ማቅረብ እንትን ይሄ አራውንድ ዘቡሽ የሚባለው ነገር አለ መሰረታዊ ነጥብ ወይም ደግሞ ጦርነቱን ማቆም የሚባለው ነጥብ ሳት ነካ ዝም በዙሪያ ዝም አሉ ላለመባል የሚደረግ አይነት ጥራት አይኖ ሰው ያርዳታ ወደም ቢያስፈልጋል ምንም ጥያቄ የለውም ካለው ችግር ካለው መከራ አንጻር ግን ዘለቄታ የሆነ ነገር መፍትሄ ነው እንጂ የሚፈልጉት እነሱ ጥገናዊ ለውጥ ድሮ ይባል ነበር ጥገናው ይለውጥ የሚባለው ነገር ወይም ደግሞ የሆነች ነገር ያለቿን ጉድለት መሸፈን መቻል በዛ ለቂታ እንደዛ ሰዎች መሞታቸው መራባቸው በመሰቀያታቸው የማይቆምላቸው ከሆነ የጋዛ ሰዎች አትሊስት አሁን ያለው ጦርነት የማይቆም ከሆነ ሩሲያ የ የሰባዊ እርዳታ ምን ሊፈይድ ይችላል ልትል ትችላለ አዎ ይህና ሩሲያ አቋምም እንዳልከው ከእስራኤል ምስረታ ጀምሮ ከዚህ በፊት በተደጋጋሚ ስናንሳው ነበር ና ጥያቄ ውስጥ የሚገቡ ነገሮች አሉ አሁን መካከለኛው ምስራቅ ያለው የፖለቲካ አስተላለፍ አለ የተለያዩ ሀገራት ከጥቅማቸው አንጻር ከውጭ ፖሊሲ ንድፋቸው አንጻር ስታየው ይሄን ጦርነት እንግዲህ በተኩስ አቁም ለመገላገል ወይንም ደግሞ ይሄን ነገር በተኩስ አቁም ነገሮችን መፍትሄ መስጠት ላይ የሚያተኩሩ አደሉም ይሆኑ እንዳልከው የተጠጋገኑ ነገሮች አሉና ይሄ ይሄ ነገር ትንሽ እንተናለው በዋናነት ግን ኢራን ያው ሁቴዎች እንደሚደግፍ ይታወቃል ና አሜሪካ ወቀሳ አባት ነበረ በዚህ በቀይ ባህር በኩል ያለውን እንቅስቃሴ በተለይም ከመርከቦች ጋር በተገናኘ የጦር መርከቦችን ጭምር ታርጌት እያደረጉ ነው በሚል ወቀሳ ሰንዝራ ነበረ እኛ ወደ ከ ከመግባታችን በፊት ና አደሴም ታይም የሁቲ ቃል አቀባይ ምንድና ያሉት እኛ ቀይ ባህርን በበአል መንደብ በኩል ያለውን እንቅስቃሴ ለመግታት የኢራን ድጋፍ አያስፈልገንም የሚል ሀሳብ ሰጥቷል በእርግጥ አያስፈልግም ያስፈልጋል የሚለው ሌላ ታሪክ ነው ከዚህ በፊትም በደም ስለወራ ነው እንደዚህ እንደዚህ አይነት ነገሮች አሉ ግን አስፈሪው አሳዛኙ ነገር አሁን ሀኒየን ውስጥ በምትባለው ከተማ ከፍተኛ ድብደባ እስራኤል አሁንም እያደረገች ቀጥሏል ጦርነቱ በጣም እንደውም ቦምባርደመንቱ ትንሽ ከሁለት እስከ ሶስት ሳምንት ትንሽ ይሄኛው ሁለተኛው ስቴፕ ተቀይሮ ረገቤ ማለት ነገር ይመጣል የሚል ተስፋ ነበረ እኛም አውርተንበት ነበረ እስራኤል ግን አግሬሲቭ ሊያሁን የሚሄደች ነው ከዚህ በፊት አደገኛው የሚባለውን ቦምቧንም ደቡባዊ ጋዛ ላይ ተጠቅማበታለች የሚባለው ነገር ነው እና የሀያ ሲኗር ምን ውስጥ ነው ያሉት አሁንም ዋሻ ይገኛል ይገኛል በጣም አሁንም አደርቶፍ ጋዛ አገኘ ብላ ነበር እስራኤል ግን የሉም ሙሀመድ ዳይፍም ጋዛ ውስጥ እንዳሉ ነው የሚገመተው ና ትንሽ ጦርነቱ ወሰብሰብ ያለ ነገር አለው እንደው ለመንደርድር ያህል ምንሻል ነው በስፋት ወደ ምንመለከተው ጉዳያችን አልፋለን ደሞ ያ እንግዲህ ቆይቷል እንግዲህ ላይ የጀመረ ነው ላይ ብቻ ብለን ምንትን የምንለው ነገር አለን በእርግጥ የሁለቱ ጀነራሎች ፍትጊያ ሱዳን ላይ በግልጽ የጀመረበትን ጊዜ በማስታወስ ነው እንጂ የሱዳን ነገር እንግዲህ ቀውስ እንደው ለምን ደደረ የተወሰኑ ሀሳቦችን እንትን ንበል ና ከዛ በ በደንብ እንመጣበታለን ሱዳን የ መፈንቅለ መንግስት ላቦራቶሪ አይደለም በተለይ ም አፍሪካ ውስጥ እንደ ሱዳን ቁጥር አንድ ነች ወደ ከ አምስት ስድስት እስከ 18 የሚያደርሱት የ መፈንቅለ መንግስት ሙከራዎች ና የተሳኩ ደግሞ ስድስት ሰክሰስፉል የሚባሉ መፈንቅለ መንግስቶች ተደርገዋል እንግዲህ ነጻነቷ በኋላ ከ1956 በኋላ ያሉትን ከተመለከት የመፈንቅለ መንግስት ታሪክ ያላት ናት አብዛኛውንም ማለት ይችላል ወይም ግማሹን ማለት ይችላል ደግሞ መፈንቅለ መንግስቱ የተፈጸመው በወታደራዊ መንግስቶች ናቸው ና ወታደር በሚመራው ነው ለምሳሌ 1958ን አብዱላ ሀሊ የሚባሉ ከዛ 1969 ላይ ያለውን ደግሞ ጃፋር ኒሜሪ የሚባሉት የሳቸው ስም በተደጋጋሚ ከእኛም ጋር ግንኙነት ያለው በመሆኑ ኮሎኔል ናቸው እሳቸው ናቸው የመሩት 1985ም ላይ በተመሳይ እንደዚሁ 1971 አካባቢ ላይ አጭር ጊዜ የቆየ እንደዚሁ ፈንቅ ለ መንግስት ነበረ በዋናነት የሱዳንን አሁናዊ ፖለቲካ ና አሁን ድረስ ዘላቂ የሆነው በ1989 ኦመር ሀሰን አልበሽር የፈጸሙት መፈንቅለ መንግስት ነው ከዛም በኋላ እንግዲህ የኦመር ሀሰን አልበሽር ለ30 አመታት 2019 ድረስ ሱዳንን መሩ ገዙ ብዙ አገላለጽ ይኖራል ዲክታተር የሚሏቸዋል የተለያየ እንትን አለ እንግዲህ እሳቸው ከመጡ በኋላ ያው የፖለቲካ መደላድሉ አሁን ላሉት ሁለቱ ጀነራሎች መፈጠርና ለሱዳን ቀውስ ምን ያህል አደገኛ ነገር ይዞ እንደመጣ የሚያሳዩ ነገሮች አሉ ወደ ስልጣን እንደመጡ እንግዲህ እሳቸው የደቡብና ሰሜን ሱዳን ወይም የሁለቱ ሱዳኖች መከፋፈል ጥያቄዎች ተነሳ ዳርፍሩ ጦርነት በከፍተኛ ሁኔታ ቀውስ ፈጠረ እዛ አካባቢ ያለውን እንግዲህ በርካታ ሰዎች ቤታቸውን አጡ በማናቸው ኦማር ሀሰን አልበሽርም በአይሲሲ ተይዘው እንዲቀርቡላት ትእዛዝ ወጣባቸው ወደ ደቡብ ሱዳን ወደ ግብጽ ወደ ሳውዲ አረቢያ ነበረ በተደጋጋሚ የሚሄዱት ወደ አሜሪካ ምናምን ዝራይሉም ነበረ ይሄ ሁኔታ አለ ሁለት ሺ አስር ና ሁለት ሺ አስራ አምስት ላይ ምርጫ አደረጉ ኦማር ሀሰን አልበሽር አሸናፊ ናቸው እንደዚህ እያሉ ቀጠሉ 2011 ላይ በጣም ክሪቲካሉ ነገር ደቡብ ሱዳናውያን ሪፈረንደ ማደረጉ 99 በመቶ ድምፅ ወይም ሪፈረንደሙ ንትን በማለት ከዋናዋ ሱዳን ንገንጠል ከካርቱም ንገንጠል የሚል ሀሳብ መጣ ይሄ ባለበት ሁኔታ እንግዲህ 2019 ላይ ራሳቸው በመጡበት መንገድ ራሳቸው ተፈንቅለ ወረዱ ሲባልበት እንደነበረው በመፈንቅለ መንግስት የ ዳቦ ና የነዳጅ ጥያቄዎች ነበሩ ግን እነዚህ ሁለቱ ጀነራሎች ጀነራል አብደልፈታ አልቡርሃን ና መሀመድ ሀምዳን ዳገሉ 2019 ላይ ተባብረው እሳቸውን ገሸሽ ያደረጓቸው ከዛ ደግሞ 2021ም ላይ ጠቅላይ ሚኒስትር አብደላ ሀምዶክ ሲቪል መራሹን እንትን እሳቸውን አነሱ አንድ እጅ ጓንት ነበሩ ከዛ በኋላ አሁን እንግዲህ 2023 ላይ ወይም ያዚያ ላይ ደግሞ በደንብ ሁለቱ ተለያይቶ ጦርነት ከፋቱ እና ትንሽ ልክ ጥሩ ባክግራውንድ ነው የሰጠው ለምናወራበት ነገር እና እንዳልከው የሱዳን በቃ የመፈንቅለ መንግስት ላብራቶሪ ነው ያልከው አሪፍ ወርድ ነው ና በጣም በተደጋጋሚ ብዙ መፈንቅለ መንግስቶች ነበሩ 2019 ላይ አሁን የቅርብ ጊዜውን ስትመለከተው የኦማር አልበሽርን ከስልጣን በማንሳት ረገድ ውስጥ ከፍተኛ ሚና የተጫወቱት ወይም ደግሞ ከፊተኛ ሀላፊነት የነበራቸው ሁለቱ ጀነራሎች እንግዲህ ሱዳን ያስቀጥላሉ እየተባለ በሚገለጽበት ሰዓት ላይ አንድ ከፍተኛ ስጋት ነበረ ያ ስጋት ምንድን ነው መሐመድ ሀምዳ እንዳጋለው የሚባለው ወይም ደግሞ በአሁኑ አስተዳደር ውስጥ ምክትል ሆኖ ሲያገለግል የነበረው በቅጥል ስሙ ሄምቲ እየተባለ የሚጠራው ሰው እሱ ከፍተኛ የሆነ አቅም ያለው ሰው ነው ይሄ ሁለት ምናልባትም ቀጣ 2019 ላይ ነው እንግዲህ እንደዚህ አይነት ሪፖርቶች ወጥ የነበረው ይሄ ቀጣይ የሱዳን መሪ የመሆን ፕሮባብሊቲ ወይም እድል ያለው ሰው ነው የሚል አይነት ትንታኔዎች በጣም ይቀርቡ ነበር ይሄን የሚያስብሉ ነጥቦች ነበሩ በተጨባጭ ምንድነው በተጨባጭ የነበረው ነገር ስትል ለምሳሌ የግለሰቡ ስብና ወይም ደግሞ ግለሰቡ ያ ስብና ስለ በዙሪያው ያደራጀው ኃይል የመጣበት መንገድ የመሳሰሉት ጉዳዮች ማለት ነውና ና ማንና ማን ናቸው አሁን ሱዳን ውስጥ የተጋጠሙ ወይም ጦርነት ውስጥ ያሉት ማንና ማን ናቸው ሲባል ግልጽ ለማድረግ ለተመልካቾቻችን አርኤስኤፍ የሚባል ራፒድ ሰፖርቲንግ ፎርስ የሚባል በሀምዳን ዳጋሎ በቅጥል ስሙ ሄምቲ የሚመራ አንድ አካል አለ እንደ ልዩ ሀይል ልትሎ ትችላለ ሌላኛው ደግሞ የሀገሪቱ መከላከያ አለ ወይም ጦር አለ ኤስአርፍ የሚባለው ማለት ነው እና እሱ በአብድል ፈታል ብርሃን በጀነራል አብድል የሚመራ እሳቸው የሀገሪቱ እርሰ መስተዳድር ወይም ደግሞ እርሰ ብሄር ምትላቸው ምትችል አላፊነቱን ከአብደላ ሀምዶክን ከስልጣን ካስወገዱ በኋላ እሳቸው ነበሩ ሱዳን እየመሬ የነበረው አሁን እነዚህ ሁለቱ ኃይሎች ናቸው እየተጋጠሙ ያሉት በሱዳን ውስጥ ማለት ነው ማንና ማናቸው ናቸው የሚለውን ነገር በተመለከተ በተለይ ይሄ መሀመድ ሀምዳን ዳጋሎ የሚባለው ሰውዬ ማን ነው የሚለውን ነገር በተወሰነ መልኩ አንሳው መሀመድ ሀምዳን ዳጋሎ ማለት በሱዳን ፖለቲካ ውስጥ አዲስ ያልሆነ ሰው ነው ቀደም ብሎ የግመል እርሻ ወይም የግመል ንግድ ላይ የተሰማራ ከቻድ አካባቢ አሁን ዳርፉር እና ቻድ የሚዋሰኑበት ሱዳን ቻድ የሚዋሰኑበት ኤሪያ በዳርፉር እንደሆነ ይታወቃል ና የፋሚሊ ወይም የቤተሰብ ዝርያውም ከቻድ ነው ይባላል ይሄ ሀምድ የሚባለው ሰውዬ ና በጣም ከፍተኛ የሆነ የግብርና ወይም ደግሞ የእርሻ መሬት ያለበት አካባቢ ላይ ነው እና በግመል ንግድ ላይ የተሰማራ ሰው ነበረ እሱን እያከናወነ ረዥም ጊዜ የዘለቀው ከዛ በኋላ ነው ከመጨረሻው የኦማር አልበሽር አስተዳደር በ2023 አካባቢ ላይ በዳርፉር አካባቢ የተፈጠረበትን የተቃውሞ የተፈጠረበትን ግጭት ወይም ደግሞ በጣም ከፍተኛ የሆነ ተቃውሞ ተፈጥሯል በአልበሽር አስተዳደር ላይ 203 አካባቢ ስለዚህ የሱን አስተዳደር የሚቃወሙትን አካላት ለማስወገድና ለማዳከም በሚል መሐመድ ሀምዳን ዳጋሎ ቀድሞ እዛ አካባቢ ላይ በግመል ንግድ የሚታወቀው ሰውዬ ጃንጃዊድ እየተባለ የሚጠራ ሚሊሻ እንዲያደራጅ አደረገ ና ይሄ የመሐመድ ሀምዳን ዳጋሎ ጃንጃዊድ እየተባለ የሚጠራው ሚሊሻ በኦማር አልበሽር ትእዛዝ አማካኝነት ዳርፉር ውስጥ የሚን የነበረውን በኦማር አልበሽር ላይ ሲመጣ የነበረውን ተቃውሞ አዳከመ አጠፋ በሱዳን ውስጥ በጣም የብሄር ወይም ደግሞ ኢትኒክ ሲቲ የሚባለው ጉዳይ በጣም ጥልቅ ነው እና ብሄር ነክ ወይም ደግሞ የብሄር ጀኖሳይድ እስከሚባል ድረስ የተወሰኑ ብሄሮችን የዘር ማጥፋት ተፈጸመባቸው እስኪባል ድረስ በሀምዳን ዳጋሉ አማካኝነት ጥቃት ተሰነዘረ ከዛ በኋላ እንግዲህ አሁን ቅድም ያልከው ኦማር አልበሽር በአለም አቀፍ ወንጀለኞች ፍርድ ቤት በጄኖሳይድ ስማቸው ይከሰሳሉ የሚጠየቃሉ ሲባል በቀዳሚነት የሚነሳው ነጥብ ይሄ በዳርፉር ውስጥ ያከናወኑት ይኸው የጀኖሳይድ ጉዳይ ነው ይህንን ጉዳይ የፈጸመላቸው ግን ማን ነው ሲባል አሁን በሱዳን ፖለቲካ ውስጥ ፊታውራሪ ሆኖ የመጣው መሐመድ ሀምዳ እንዳጋለው በቅጥል ስሙ ሄምቲ ነው ማለት ነው ይህ ሰው ጃንጃዊድ እየተባለ የሚጠራውን ሚሊሻ አደራጅቶ ከብዙ እንግዲህ ያንን የዳርፉርን ጉዳይ ካረጋጋ በኋላ 2013 አካባቢ ድረስ በጣም ብዙ በርካታ ወንጀሎች ብዙ ጥፋቶችን እየፈጸመ መጣ ና 2013 ላይ እንግዲህ ደቡብ ሱዳን ከተገነጠለች ከሁለት ዓመት በኋላ ማለት ነው 2013 ላይ አሁን ራፒድ ሰፖርቲንግ ፎርስ ወደሚባለው ጃንጃይድ እንግ የሚባለውን አደረጃጀት ወደ ራፒድ ሰፖርቲንግ ፎርስ ወደሚልቀየረው ና ይፋ የመንግስት አንድ አካል ና ወታደራዊ ተቋም አደረገው የሀገሪቱ መከላከያ በአንድ በኩል አለ ከሀገሪቱ መከላከያ ጋር ሊገዳደር የሚችል ሌላ ሀይል ደግሞ ራፒድ ሰፖርቲንግ ፎርስ ብሎ ይኸው እንግዲህ ቀድሞ ጃንጃዊድ የሚባል ሚሊሻውን አሁን ራፒድ ሰፖርቲንግ ፎርስ ብሎ 2013 ላይ አደረገው ማለት ነው ሁለት ሺዎቹ አካባቢ ላይ ከፍተኛ በዛ ድንበር አካባቢ በዳርፉር አካባቢ ያለው ግጭት ላይ ይሄ ሲመሰራት የጃንጃዊድ የሚባለው ፎርስ የሚመሩት ልክነ ሀምዳ እንዳጋሉ ናቸው ግን እንትናናችን ማን ማን ናቸው ኡመር ሐሰን አልበሽር ይሄን ነገር እንዲሰሩ መሐመድ ሐምድ እንዳገሩን እዛ አከባቢ እንተናውላቸው ከዛ ቀጥሎ ከአርኤስኤፍ ከመምጣቱ በፊት የአልበሽር ቦርደር ኢንተለጀንስ ዩኒት አድርገው የሆነ ፎርማላይዝ ለማድረግ ሞከሩና አሁንም ሐምድ ነበሩ ቀደም እንዳልከው አንተ በጣም ኤክስፒሪየንስ እያደረጉ ነው የሚመጡት በወታደሩም በሱዳንም የፖለቲካ ጉዳይና ከዛ ሴፍ መጣ ያ ሶ አልበሽር ሚናም ነበረበት እና የ2013 ላይ የጃንጃዊድ ሚሊሻ ወደ አሬሴፍ ወደ ራፒ ሰፖርቲንግ ፎርስ ተብሎ ከተቀየረ በኋላ በሱዳን ፖለቲካ ላይ ግልጽ የሆነ ተጽዕኖ ማሳረፍ ጀመር ከዛ በፊት ፕራክቲካል አልነበረ ም ወደ መንግስታዊ ስርዓት ውስጥ ወይም ደግሞ ይፋይ የመንግስት ተቋም ወደ መሆኑ ስላላደገ ያን አይነት ሚና አልነበረውም ስለዚህ አርኤስኤፍ ብሎ ወደዛ እንግዲ ይፋዊ መንግስታዊ ተቋም አድርጎ የፖሊሲ የወታደራዊ አደረጃጀት አድርጎ ካመጣው በኋላ 2019 ላይ የግዲህ ያበሉትን ምን ጡት ነካሽ ነው የሚባለው እንግዲ ወደ ስልጣን ያመጡትን ብዙ ያደረጉለትን ሰው መልሶ በመፈንቅለ መንግስት አነሳና ራፒድ ሰፖርቲንግ ፎርስ ከአልቡርሃን ጋር በመተባበር እንግዲህ የሱዳንን ፖለቲካ መጻኢ ድል ለመቆጣጠር የፊታራሪነቱን ሚና ጨበጠ ማለት ነው እና ይህ መፈንቅለ መንግስቱ ከመከናወኑ በፊት የነበሩ ነገሮች አሉ እስራኤሎች ና የተዳር ቤቶች አሜሪካዎች ምን ነበራቸው የሚለውን ጉዳይ ወደ በኋላ መጣበታል በጣም ትልቁ ነገር እንዳነሳው ነው የአልቡርሃን ና ሄሚቲ ወይም ደግሞ መሀመድ ሀምዳን ዳጋው ና ጀነራል አብደልፈታ አልቡርሃን የመጡበት ኤክስፔሪንሳቸው በነገራችን ላይ ምንድነው አዘር ሚረር የሚባሉ አይነት ጀነራሎች ናቸው ሁለቱ በተለያዩ የጦር ቀጠናዎች ላይ በዳርፉር አካባቢ ላይ በነበራቸው የወታደራዊ እንቅስቃሴ ወይም የሀገሪቱን ሰላም ከማምጣት አንጻር ብለን ገለጽ ነው የነበራቸው እንቅስቃሴ አዲስ አይደለም በመካከለኛው ምስራቅ በነዚህ በነ የመን አካባቢ ባለው ጦርነትም በተለያየ መንገድ በሊቢያውም ጭምር ተሳትፎ ያደረጉ በማዘዝም በተለያዩ መንገዶችም አንድ ላይ በመሆን ኤክስፔሪንስ ያላቸው ናቸው ና የሚተዋወቁ ሰዎች ናቸው ግን እንዳልከው ደግሞ በዋናነት 2019 ላይ ና 2021 ላይ መንግስት ገልብጠው የሀገሪቱን ለዋላዊነት እስከ ማስተዳደር የደረሱ ሀይሎች ናቸው ወይም እነዚህ ሁለት ጀኔራሎች የሁለት ጀኔራሎች ጦርነት ተብሎ ነበረ መጀመሪያ ላይ የመጣው ግን አልቡርሃን የሀገሪቱ እንደ ለዋላዊ ፕሬዚዳንትም ሆነው ያገለግላሉ ከዛም የሀገሪቱን ዋና ጦር ይመራሉ በተመሳይ ደግሞ ሄምቲ የሚባሉት ደግሞ ወይንም ደግሞ ማናቸው ሀምዳን ዳገሎ እሳቸው ደግሞ የሀገሪቱን ከዚህ ከፕሬዚደንቱ ቀጥሎ ወይም ምክትል ፕሬዚዳንት ናቸው ማለት ትችላለ እሳቸው ደግሞ ጎን ለጎን ናቸው ዳገሎ ምክትል ይሆናሉ አልቡርሃን ዋና መሪ ይሆናሉ እና ጦሩም ላይ እንደዚህ ነው የሀገሪቱ ፕሬዚደንትነትም ላይ እንደዚህ አይነት ሚና በሁለቱ እጅና ጓንት ሆነ በሚሰሩበት መንገድ የነዚህ የሁለቱ ሀይሎች ሚያዚያ ላይ እንግዲህ በጣም ኮዛቸው የነበረው ይታወቃል አይደለ ሁለት በጣም ግዙፍ ተገዳዳሪ አንድ ላይ ቆሞ የሚሄድ ስተኩስ ለምሳሌ ፖለቲከኛ ስትሆን ይሄ ሪል ፖለቲከኛ ስትሆን ለምሳሌ ባይደን ና ትራምፕ ፕሬዚደንታዊ ንግግራቸውን ሲያደርጉ በጣም ከልክ ያለፈ ንግግር ያደርጉ ነበር አለ እስከ መሰዳደብ እስከ መወጋገዝ የደረሰ ሀሳቦችን ይጋራሉ ግን ሁለቱ ታጣቂ የሚሆኑት ምልልሳቸው በመተኮስ ነው የሚሆኑ ስለዚህ እነዚህ ሀይሎች ደግሞ በድርድርም ሆነ ነገሮችን መፍትሄ የሚያመጡት ልክ ወታደራዊ አስተሳሰብ ስላላቸው ሁሉም ወታደር ተኳሽ ሁሉም ወታደር አጥቂ ምናም ይሆናል ማለት ሳይሆን ግን ሁለቱ ከመጡበት ኤክስፔሪንስ ሁለቱ ከመጡበት የሱዳን አስተሳሰብ አንጻር ስታየው ይሄ ነገር ቅድም እንዳልከው የሚጠበቅ ነገር ነበረ ግን እንግዲህ ሴፍ ወደ ዋናው ጦር ይቀላቀል የሚባሉ ወደ ሱዳን ዋናው ጦር ማለት ጀነራል አልቡርሃን ወደሚመሩ ጦር ይቀላቀል የሚል ሀሳብ ሲመጣ ነው እንግዲህ ነገሮች ትንሽ ልዩነት እየተፈጠረ ያለው ይቀላቀል ሲባል ሴፍ ወይም ፈጥኖ ራሽ ሀይል ይሉታል እንዳልከው ደግሞ ልዩ ሀይል ነው በፓራሚሊታሪ ነው ልዩ ሀይል ነው ይሄኛው ወደ ዋናው ጦር ይቀላቀል ሲባል ዳጋሉ ከሁለት ሺዎቹ ጀምሮ ሁለት መንግስት ጥለው እዚህ ላይ ከደረሱ በኋላ እንግዲህ ይዘውት የመጡት ጦር በቀላሉ ይበተናል ብሎ ማሰብ አይደለም ቅድም ያነሳቸው በኢኮኖሚ ጡንቻማ መሆንም አሉ ከንግዱም ከምንም አንጻር ከሌሎች አረብ ሀገራት ጋር ግንኙነት ካላቸው ግን ይሄ የፖለቲካ ፖለቲካ ተጠጋግኖ ሀገር የሚቀጥል አይመስለኝም እና በጣም ተጠጋገነ የሱዳን ጉዳይ ስለዚህ ሴፍ ወደ ዋናው ጦር ይቀላቀል ሲባል እንደዚህ አይነት ጥያቄዎች መጡ ምክንያቱም ሁለቱም የታጠቁ ናቸው ሁለቱም በደንብ እርስ በርስ የሚፈታተሹ ናቸው ታሪካቸውን ይታወቃሉ ከዛ አንጻር ማን በማንሰር ይሆናል የሚል ነገር መጣ ስለዚህ አሁን አሬ ሴፍ ወይም ፈጥኖ ደራሹ ሀይል ወደ ዋናው ጦር ከተቀላቀለ ማለት መሀመድ ሀምዳ እንዳገሉ ዋናውን ጦር የሚመሩበት እድል አልነበራቸውም ና ነገሮች እዛ ላይ ክፍተት ተፈጠረ ስለዚህ አሬ ሴፍ ወደ ዋናው ጦር ይቀላቀል የሚል ሀሳብ መጣ ይሄ ሽግግሩ ወይም ደግሞ ሲቪል መራሽ መንግስትን ለመመስረት አንዱ አካል ፕሮሰስ ተደርጎ ነበር የታሰበው መሀመድ ሀምዳን ዳገሎ ይህን አልተቀበሉም ጥያቄው ግን መሀመድ ሀምዳን ዳገሎ ና የሚመሩት የጥምር ጦር ሀገሪቱን ምን እስከምን ያሻግራት ነበረ 2019 ላይ የነበሩ ሪፖርቶቹ አንተ እንዳነሳው አንደኛው አንደኛው እንደሚያሸንፍ ግልጽ ነው በተለይ መሀመድ ሀምዳን ዳገሎ ካሉት ተቀባይነቱ ባይዛዊ በዳርፉር አካባቢ ዳርፉር አካባቢ በአትሮሴሬስ ወይም ደግሞ ይሄ የሰብዊ መብጠሰት በመፈጸም ይከሰሳሉ ሱዳን ውስጥ ያሉ የጦር መሪዎች በዚህ የማይከሰስ የማይወቀስ የለም ከአልበሸር ጀምሮ ና እነዚህን ነገሮች ስታይ ቅድም እንዳልኩ የተጠጋገነ ፖለቲካ ሱዳንን አያሻግራትም የሚል ነገር ነበር ና እነዚህ ሁለት ሀይሎች ሁለት ጡንቻማ ሀይሎች በተለያየ ልምድ በሀገሪቱ በተለያዩ ቀጠናዎች በመንቀሳቀስ የሀገሪቱን ስትራቴጂ በማወቅ ዲፕሎማሲ ያኛውን ራሱ መንገድ ይሄኛውን በራሱ ሁለቱም በየራሳችሁ መንገድ ይሄዱ ነበርና እንደውም ከመካከለኛው ምስራቅ ፖለቲካ ጋር የቀረበም ነገር ስላላቸው አፍሪካ ቀንድም ስላላቸው ይሄ ይህን ነገር ስላለ ጦርነቱ በዚህ መንገድ ተከስቶ ነበረ የሚል ተከስቷል ም ነው አሁን ያለውን አፕዴት ነገሮችን ወደ በኋላ ስለምናነሳው ነው የተለያዩ ሀገራት ሚናቸው ምንድን ነው የሚለውን ብናየው በተለይ የአረብ ሀገራት ሚና ያው አሁን የጀነራል አብድልፈታህ አልቡርሃንም መሀመድ ሀምዳን ዳገሎም ይሄ ነው የምትለው ግልጽ የሆነ ደጋፊ የላቸውም አንድ ጊዜ በዚህ በሆነ በሆነ መንገድ ይደገፋሉ ከዛ ደጋፊዎቻቸው አደራዳሪ ሆኖ ይመጣሉ እና በተለይ የአረብ ሀገራት ሚናቸው ምንድን ነበረ የሚለውን በተወሰነ መልኩ እንትን በፉክክሩ ፖይንቱ ወደ በመካከላቸው በነበረው ፍትኪያ ውስጥ አንደኛው እንደ ስትራቴጂ ሲጠቀሙት የነበረው ከጎናቸው የውጭ ኃይል ማሰለፍን የሚለውን መርህ ነበር ና ለምሳሌ የአልቡርሃን አስተዳደር በጣም በከፍተኛ ደረጃ የአሜሪካን እውቅና ለማግኘት ፍላጎት ነበረው እና የንትና የአምዳን ላጋሎ ደግሞ ከዩናይትድ አረብ ኤምሬትስ በተጨማሪ ሩሲያ ውስጥ ሚሉ ነበር የዩክሬን ጦርነት በነበረ ጊዜ ሩሲያን ያለውን ድጋፍ አሳይቶ እንደነበረ ይታወቃል ፍትጊያ ነበር በመካከላቸው የዓለም አቀፉን ማህበረሰብ ከጎናቸው በማሰለፍ ረገድ ላይ እንደዚህ አይነት ሚና ይጫወቱ ነበረ በዋናነት ግን በዚህ ጦርነት ላይ ለምሳሌ እንደ መደራደሪያ ይጠቀሙበት የነበረው ታስታውስ ከሆነ 2019 ላይ አንድ የአልበሽር አስተዳደር ከመፈንቅ መንግስቱ በፊት ለራሽያ አንድ ስምምነት ፈርሞ ነበረ የሩሲያን የናቫል ፎርስ ወይም ቶ የሚጠጉ ፐርሶኔሎች ሚሊተሪ ፐርሶኔሎች ና የጦር መርከቦች የሚኖሩበት የሩሲያ የጦር ሰፈር ፖርት ሱዳን ላይ እንዲገነባ የሚል አይነት ስምምነትን አድርጎ ነበር ከሞስኮ ጋር በዛ ሰዓት ላይ ኦልሞስት አንድ ቢሊዮን ዶላር የሚያወጣ የጦር መሳሪያዎችን ከሞስኮ አግኝተዋል የኦማር አልበሽር መንግስት ያው መጨረሻ የተገኘ የጦር መሳሪያ ድጋፍ ስልጣኑን ባይታደግለትም ግን ከሞስኮ ያንን አይነት አንድ ቢሊዮን ዶላር የሚያወጣ ድጋፍ አግኝቶ ነበረ ከዛ በኋላ የመጡት እነዚህ ሁለቱ ጀነራሎችም ይሄኛውን ነጥብ ከሩሲያ ጋር ያለውን ግንኙነት በተመለከተ በተለይ አልቡርሃን ጀነራል አልቡርሃን አብድልፈታ አልቡርሃን እሳቸውን ፍላጎት አላቸው የእሳቸው ለሩሲያ የስፖርት ሱዳንን የመስጠት ፍላጎት ግን ከምን ጋር የተያዘ ነው አሜሪካኖቹ ላይ ተጽዕኖ ለማሳደር ከሚሻ ወይም ደሞ ከመመኘት አሁን ወደ ሩሲያ ሊሄድ ነው ለሩሲያ የጦር ሰፈር ልሰጥ ነው ስለዚህ እናንተ እንደ መንግስት ተቀበሉኝ እንደምታውቀው አሜሪካኖቹ ወታደራዊ መንግስት ስለሆነ ያን ያክል ኢንቮልቭ ም ምንም እንኳን በተለይ 2020 ላይ የአብደላ ሀምዶክ አስተዳደር በነበረበት ጊዜ ከእስራኤል ጋር ኖርማላይዝድ ማድረግ ግንኙነት ሲጀምር አሸባሪነት ዝርዝር አሸባሪነትን ስፖንሰር ከሚያደርጉ ሀገራት ዝርዝር የሱዳን ስም ሲነሳ በነበረው ጊዜ አብደላ ሀምዶክ ነበሩ እሳቸው ከተነሱ በኋላ ግን ወታደራዊ አስተዳደሩ ስልጣኑን ከጨበጠ በኋላ አሜሪካኖቹ ኦልሞስት መንታ መንገድ ላይ ነበሩ ወደ የትኛው ሳይድ እንደሚያደሉም አያውቁም ነበረ ምልህ ላይ ነበር ሲባል ወታደራዊ አስተዳደር መሆኑ እምነት አሰጥቷቸዋል አብደላ አምዶክ ማለቲ አልቡራንም ጀነራል ነው አምዳ እንደጋሎም እሱም ጀነራል ወታደሮች ናቸው ለቱም ና ሶ ወታደራዊ አስተዳደር መሆናቸው ጉዳይ ጥያቄ ምልክት ውስጥ አስገብተው ነበር የአሜሪካ መንግስት ከዛ በተጨማሪ ደግሞ የአልቡርሃን አስተዳደር እስላሚስት እንግዲህ ፋናቲክ እስላሚስት ለሚባሉ ሱዳን ውስጥ እንግዲህ በኦማር አልበሽር ግዜም ጭምር የነበሩ ሀይሎች አሉ ና እነዛም ጭምር ያሰጉታል የ አሜሪካ መንግስት ሰው ወደ የትኛው ወገን እንደሚያደላ ነገሮችን በግልጽ አልወሰነም ነበረ አሁን የአልቡርሀን አስተዳደር አስተዳደር የሩሲያ የጦር ሰፈር የመስጠትን ጉዳይ እንደ መደራደሪያ ሲያስቀምጥና ለሩሲያ የጦር ሰፈር ልሰጥ ነው የሚለውን ነጥብ ሲያነሳ በነበረበት ጊዜ ላይ አሜሪካኖቹ ደግሞ በጣም ከፍተኛ የሆነ ጫና ማድረግ የጀመሩበት ጊዜ ነው ያ ነገር እንዳይፈጸም ወይም ደግሞ ለሩሲያ የጦር ሰፈር እንዳይሰጥ ፋይና ለሩሲያ የጦር ሰፈር እንዳይሰጥ ማድረግ የሚችሉበትን መንገድ አስጠብቀዋል ወይም የሱዳን ሩሲያ ፖርት ሱዳን ላይ የሩሲያ የጦር ሰፈር እንዳይገነባ መጨረሻ ላይ እንግዲህ ከውሳኔ ላይ ተደርሷል ይሄ የሆነበት ምክንያት ምንድነው ሁለቱ ኃይሎች ከጎናቸው ለማሰለፍ የሚጥሯቸው ሀገራት ስለነበሩ ነው የአሜሪካን እውቅና በአንድ በኩል በሌላ በኩል ሩሲያን ከዛ ደግሞ ዩናይትድ አረብ ኤምሬትስ የምትባል በጣም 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 ባለፈው ሳምንት በስፋት ማለት ባለፈው ሀሙስ በስፋት አንስተናታል አሁን በሱዳን ፖለቲካ ላይ ደግሞ በጣም በ ፈላጅ ቆራጭ ወይም ደግሞ ኪንግ ሜከርስ ሆና የወጣች ሀገር ወይም የመጣች ሀገር አለች እና ዩናይትድ አረብ ኤምሬትስ የምትባለው ሀገር በየመኑ የእርስ በርስ ጦርነት ላይ በመንወር ስብስ ጦርነት ላይ የአብደላ ሐምዶክ ማለት የሐምዳን ዳጋሎ ወይም በቀጥል ስሙ ሄምቲ ወይም የአርኤስኤፍ የዛ ወታደሮች የመን ውስጥ ገብተው ከዩናይትድ አረብ ኤምሬትስ እና ከሳውዲ አረቢያ ጎን በመሰለፍ የሃውቲ ቡድንን እንዲዋጉ ታደርግ ነበረ። ለዚህ ለሀምዳን ዳጋሎ ሚሊዮን ዶላር ከፍላለች እሱም እንዲያውም ብራግ ያደርጋል እኔ አንድ ቢሊዮን ዶላር እኮ ባንክ ውስጥ አስገብቻለሁኝ የእኔ ወታደሮች የገንዘብ ክፍያ ችግር የለባቸውም እያለ ብራግ ያደረጋል ሀምደ ምንጩ ምንድን ነው የዚህ የገንዘብ ምንጭ ምንድን ነው ብለ ስትጠይቅ የዩናይትድ አረብ ኤምሬት ለዚህ ሰውዬ ያደረገችው የገንዘብ ስጦታ ነው ሰን ዛት ዱባይ ውስጥም በወንድሞቹ በኩል የሀምዳንዳ ጋለ ወንድሞች ከፍተኛ የሆነ ኢንቨስትመንት አላቸው ዱባይ ውስጥም የፋሚሊውን ቢዝነስ ቴክር የሚያደረጉበት እና የአርኤስፍ ወታደሮች በየመን የምትባለው ሀገር ውስጥ ከዩናይትድ አረብ ኤምሬትስ ጎን ተሰልፈው ተዋግተው ስለነበረ አሁን ሱዳን ውስጥ ባለው ፖለቲካ በጣም በከፍተኛ ደረጃ የሀምዳን ደጋሎን ወታደራዊ አቅም በመገንባት የሚገርምም ኒውዮርክ ታይምስ አንድ ዘገባ ወጥቶ ነበረ ሴፕቴምበር 29 አካባቢ ላይ ያለፈው ሴፕቴምበር 29 አካባቢ ላይ ምን አይነት ዘገባ መስለ የወጣው ዩናይትድ አረብ ኤምሬትስ ቻድ የምትባል ሀገር ውስጥ በቻድ በሁለቱ ሀገራት መዋሰኛ ሀገር ውስጥ ቻድ የምትባል ሀገር ውስጥ ለሰብአዊ እርዳታ ወይም ደግሞ ስደተኞችን ለመንከባከብ ብላ ሆስፒታል ትከፍትና ያን ሆስፒታል ከከፈተች በኋላ ግን በቀጥታ ድጋፍ የምታደርገው መሀመድ ሀምዳን ዳጋሎ ወታደራዊ እንቅስቃሴ ነው ይሄ የምታደርገው ድጋፍ ለኢድሪስ ደቢ በጊዜ ኢድሪስ ደቢ ነበር ስልጣን ላይ የነበረው ና ለእሱ ኦልሞስት 1.5 ቢሊዮን ዶላር ድጋፍ አደረገች ለቻድ መንግስት ማለት ነው ያን የቻድ መንግስት አጠቃላይ የውጭ ንግዱ 18 ቢሊዮን ዶላር ነው እንዴት ኢኮኖሚ እንደሚቀይርለ ታስብ ለካ 5 ቢሊዮን ዶላር ለቻድ መንግስት ተሰጠና ኢሚዲየትሊ በዳርፉርና በቻድ መዋሰኛ አካባቢ ላይ ወደ 135 ማይልስ ርቀት ላይ አንድ ሆስፒታል ተገነባ ያ ሆስፒታል ከሱዳን ለሚመጡ ስደተኞች ለመንከባከብ ነው የሚል የዳቦስም ቢሰጠውም ዋነኛ አላማው ግን ድሮኖች የጸረ ታንክ ጦር መሳሪያዎችን ከመሬት ላይ የሚወነጨፉ ሚሳኤሎችን ለሀምዳን ዳጋሎ በቅጥል ስሙ ሄምቲ የምታስጣጥቅበት የምትሰጥበት አይነት ማዕከል ነው የገነባችሁ ዩናይትድ አረብ ኤምሬትስ ስለዚህ በዚህ ጦርነት ላይ ዩናይትድ አረብ ኤምሬትስ በግልጽ አቋማም እንግዲህ እየታየ እንዳለው የመሀመድ ሀምዳን ዳጋሎ መንግስትን እየደገፈች ወይም መሀመድ ሀምዳ እንዳጋለው ሱዳንን እንዲመራ ከፍተኛውን ጥረት በማድረግ ላይ ትገኛለች በነገር ላይ ትላንትና ወይም ከትላንት ወዲ ወጣ አንድ ሪፖርት አይተ ከሆነ የአልቡርሃን አስተዳደር በግልጽ ዩናይትድ አረብ ኤምሬትስን አስመሳ እያለ እየገለጸ ነው እነሱ ናቸው ለአርኤስፍ ወይም ለሀምዳ እንዳጋለው የጦር መሳሪያ ድጋፍ እያደረጉ እዚህ ለምን መሰለኝ ነው የሚሉበት ምክንያት በአሁኑ ሱዳን ውስጥ ሁለተኛ ትልቅ ከተማ የምትባላለች ሜን ሁለተኛዋ ትልቅ ከተማ የጀዚራ ዋና ከተማ የኤግዛክት ዋና ከተማ እሷ እንግዲህ የአግሪካልቸር የዳቦ ቅርጫት የምትባል ከተማ ነች እና ያንን አካባቢ ልክ ሲቆጣጠሩ አልተጠበቅም ነበር የአልቡርሃን አስተዳደር ወታደሮች በዚህ ደረጃ ቶሎ ይወጣሉ ተብሎ ግን ወታደራዊ አቅማቸው በጣም የአየር ላይ ጥቃት እየፈጸመ ነበር የአልቡርሃን አስተዳደር በጣም በርካታ የሆነ ወታደሮችም ነበሩት ግን የሀምዳን ዳጋሎ ከዩናይትድ አረብ ኤምሬትስ ያገኘው የጦር መሳሪያ ድጋፍ በደንብ ሆኖ ጀርባውን ስላስታጠቀው ና በደንብ የጀርባው አጥንት ስለሆነለት በሰዓታት ውስጥ በአጭር ጊዜ ውስጥ ነው ሰርፕራይዚንግ በሆነ መልኩ ነው ከዛች የዳቦ ቅርጫት ከምትባለው ከተማ ላይ ያስወጧቸው ና አልቡርሃን ምንድን ያለው በተለይ አንድ የእሱ ከፍተኛ ወታደራዊ አመራር የዩናይትድ አረብ ኤምሬትሶች መርህ የለሽ ግንኙነትና ፍላጎታቸውን ለማስጠበቅ በዚህ በዚች ሀገር ውስጥ እያደረጉ ያለው ነገር እንግዲህ ሁኔታውን አበላሽቶታል የሚል አይነት ሀሳብን ሰጥተው ነበር ከዛም ሶስት ማለት የዩናይትድ አረብ ኤሚሬትስ ስትመልስ አሁን ለቀረበባት ውንጀላ ስትመልስ ማለት ነው ሶስት ዲፕሎማቶችን አባረረች ከዩናይትድ አረብ ኤምሬትስ ከዛ በትላንትና ሁለት ደግሞ 15 የሚጠጉ የዩናይትድ አረብ ኤምሬትስ ዲፕሎማቶችን ሱዳን አባረረች ማለት ነው እና የዩናይትድ አረብ ኤምሬትስ የምትባለው ሀገር አሁን እንደ ኪንግ ሜከር ሆና በሱዳን ፖለቲካ ውስጥ በግልጽ እያየናት ነው ይሄ ጉዳዩዋ ከወደብ ጉዳይ ፖርት ሱዳን አካባቢ ላይ ከሚገና የወደብ ጉዳይ ጋር የሚገናኛል ወደ በኋላ ደግሞ እስኪን አዎ ይሄ እነዚህ ሁለቱ ጀነራሎች ይህን ጦርነት ሲቀሰቅሱ ስፖይል እንደሚያደርግ ይታወቅ ነበረ ና ምክንያቱም እኛ በስፋት ከሰሞኑ ስናነሳቸው የነበሩ ጉዳዮች አላርለ በቀይ ባህር ዙሪያ ያለው ንትርግ ወይም ቀይ ባህር ላይ ፖርት ሱዳን መገኘቱ ቀይ ባህር ጫፍ ላይ ሱዳን ና ግብፅን ቀይ ባህር ላይ መገኘታቸው ይሄን ነገር ወደ ከባቢው እንደሚቀይረው ኢቨን ኢትዮጵያ ውስጥ ችግሮችን ሊፈጥር እንደሚችል ከስደተኛ አንጻርም የምናየው ነገር ስለሆነ ግልጽ ነገር ነበረ ነዳጅና ይሄ የእርሻ ምርት በተለይ ም አረብ ሜሬቶች ስታነሳ ያስታውስቀኝ ምግቧን ወይንም ደግሞ የፉድ ሰፕላዋን አቅርቦት ከፍ ለማድረግ ሱዳን ላይ ከፍተኛ ፍላጎት ነበራት ና ይሄን ይህን ስታየው የሀገራት በዚህ ጦርነት ውስጥ አልቃ መግባታቸው ነገር የተረጋገጠ ነበረ ከዚህ በፊትም የነ ሩሲያ ቻይና በዚህ አካባቢ ላይ መተራመስ ወይም ደግሞ አሜሪካ ይሄኛውን ካውንተር ለማድረግ የምትሄድባቸው ርቀቶች ን ጦርነት እንዲያውም ከሀማስ ና እስራኤል ጦርነት በጣም የበለጠ ከዩክሬንና ከሩሲያ ጦርነት የበለጠ በመካከለኛው ምስራቅ ወይም አፍሪካ ቀንድን ይዞ መካከለኛው ምስራቅን የሚያተራምስ እነ አሜሪካ የአለምን ፖለቲካ ሊያስፈጽሙበት የሚችሉት አይነት ይሆናል ተብሎ ነበረ ግን አሁን ነገሮች እነዚህ ሀያላን የምትላቸው ሀገራት እነ አሜሪካ እነ ብሪታንያ እነ ጀርመን ጭምር አውሮፓ ህብረት ራሱ ዲፕሎማቶቻቸውን ዜጎቻቸውን በኢትዮጵያም በግብፅም ቤትም ቤትም በኩል አድርገው አስወጡ የሱዳን ህዝብ እዛው ተወጣው አይነት ተረሳ እና ሰብአዊነት የታለ የሚል በጣም ከፍተኛ ጥያቄ ሲነሳ የነበረው ከዚህ አንጻር ነው ጦርነቱ እንደሚሰፋ ይታወቅ ነበረ እንዳልከው ነ ሳኡዲ ግብጽ ዩኤ አረብ ወይ አረብ ምሬቶች በዚህ ጦርነት ላይ አረብ የሚባሉ ሀገራት ስለሆኑ ሱዳንን በዛ ትሬንድ ውስጥ ስለሚያወት እሷም በዛ መልክ ጠቃልላለሁ ብላ ስለምታስብ ገለልተኛ ነን ብለው እንዳልከው አስመሳይ የሚለው ነገር ይገልጻቸዋል አንዳንዶቹ ሀገራት ዩኤ አደራዳሪ ከነ ሳውዲ ከነ አሜሪካ ጋር አደራዳሪ ሆና በጅዳው ድርድር ላይ ኮንፈረንስ ላይ በተደጋጋሚ ተሳተፍ ነበረ ግብጽ ኢንዲፔንደንት ነኝ ማንንም አልደግፍም የሚል ነገር ነበራት ግን በግልጽ ማሳያዎች አሉ የአልቡርሃን ደጋፊ ናቸው ይሄን የሚያሳይ ነገር አለ ግን በዋናነት የግብጽን ሚና ስታየው ግብጽ መቼስ አለም ምንም ያህል በኢኮኖሚ እየደቆስ ምንም ያህል በረብጣ ዶላር ብታታልለው አሜሪካና ግብጽ የተለያየ ሀሳብ አላቸው በሆኑ ፖለቲካ ብለ ግምት ውስጥ አታስገባም ከዛም ደግሞ አብደልፈታ አልሲሲ ና አብደልፈታ አልቡርሃን በስም ሞክሼ ከመሆናቸውን ባሻገር በፊልድ ወይም በፕሮፌሽን ሁለቱም ጀነራል ናቸው ሁለቱም የመጡበት መንገድ በመፈንቅ ለመንግስት ነው አንድ የጦር ትምህርት ቤት ሚሊተሪ ስኩል ውስጥ የተማሩ ናቸው ፐርሰናል ነገራቸው በጣም የጎላ እንደውም ኩ ጦርነቱ ከተቀሰቀሰ በኋላ ሴፕቴምበር ላይ መስከረም ላይ ይመስለኛል ካይሮ ሄደው የተለያዩ ነገሮችን አድርገው ተወያይቶ የተመለሱ ሀይሎች ናቸው ግን ግብጽ ብሔራዊ ደህንነቷን ለማስጠበቅ በዋናነት የሱዳንን ፖለቲከኞች እንደው ከጥንት ከታሪክ ጀምሮ እንደው ኢቭን የእኛን የህዳሴውን ግድብ እንኳን ስታነሳ ግብጽ በትክክል አብደልፈታ አልሲሲ ጉዳያቸውን ለማስፈጸም የሚፈልጉት ምን ያህል አስፈጽመዋል ምን ያህል የሱዳን መንግስት ማኒፕሌትድ ሆኖ ጉዳዮችን አስፈጽሙላቸዋል የሚለው ጥያቄ ውስጥ እንዳለ ቢሆንም በህዳሴው ግድብ እንኳን ስታነሳ ብሔራዊ ጠቅሟን ግብጽ ለማስቀጠል የምትፈልገው በሱዳን ፖለቲከኞች ነው እንግዲህ ከ1929ጠኙ የንትኑ ስምምነት አላርለ በዚህ በእኛ በአባይ ጉዳይ ላይ በተሰራው ሴራ የ59ጠኙም 2015ም ላይ በነበረው ስምምነት እንደ ዋና ዋናዎቹን እንኳን ብታይ ግብጽ ኢትዮጵያን ታርጌት አድጋ በምትሰራው እንኳን የሱዳን ፖለቲከኞችን የመጠቀም ፍላጎት አላት ይህን ስታይ 1276 ኪሎ ሜትር ሱዳንና ግብጽ ይዋሰናሉ አለ እኛ ደግሞ 744 ኪሎ ሜትር ነው የምንዋሰነው ግን ግብጽ ይልቅ የአልቡርሃን መንግስት መተናኮል የሚፈልገው የኢትዮጵያን ድንበር አካባቢ ነው በግልጽ እንደምናቀው ድንበር ጥሶ ውስጥ መግባት ድረስ በሰሜኑ አለመረጋጋቱ ወቅት የተደረገውን ነገር እናስታውሳለን ያኛው ግን 1276 ኪሎ ሜትር በግልጽ ና ሻላቲን የሚባሉ ግዛቶች እንደማያግባቧቸው የታወቀ ያኛውን ድንበር ትቶ ያኛውን ድንበር ክፍት አድርጎ ለግብጽ እዚህኛው ላይ ፎከስ አድርጓል እና የግብጽ መንግስት እንዲህ አይነት እንደ ከኛ አንጻር እንኳን ስናየው የስትራቴጂ ጥቅም አለው ና አልቡርሃንን እንደሚደግፍ ግልጽ ነው ለዚህም ነው ጦርነቱ እንደተቀሰቀሰ የአፍሪካ ሀገራትን መጀመሪያ የአረብ ሀገራት ነው የሰበሰበው አልሲሲ ከዛ ደግሞ የአፍሪካ ሀገራት ከዛ የሚድል ኢስት ከዛ የአውሮፓ ሀገራት ምናምን እያሉ ስብሰባውን አደረገ ይሄ ሁሉ ጣጣ ባለበት ሁኔታ የግብጽ አቋም ግልጽ ሆኗል ከዛ ከዚህ በፊት ከቱርክ ጋር የሚያጋጫቸው ነገር አለ አለ እነ ቱርክ ከዚህ በፊት 2013 ላይ እንግዲህ የመሐመድ ሙርሲ ሙስሊም ብሮዘርሁድ ሲፈርስ ወደ ተለያየ አቅጣጫ ወደ ተለያየ አረብ ሀገራት ሄደዋል ፖለቲከኞቻቸውም ደጋፊዎቻቸውም እና መሐመድ አምዳን ሶሪ ማናቸው አልቡርሃን ና አልሲሲ የሙስሊም ብሮዘርሁድ ሁድ ሰዎችን አሳልፎ ለካይሮ አሳልፎ የመስጠት ስምምነት አድርገዋል እና ይሄ ባለበት ሁኔታ ማንንም አንደግፍም የሚል ቀልድ አይነት ነገር ነበረ ግን ከዛ በፊት ጦርነቱ ከመቀስቀሱ በፊት ከሶስት ቀን በኋላ ነው ጦርነቱ የተቀሰቀሰው ከሱስ ቀን በፊት የመሀመድ ሀምድ አንዳገሎ አርኤስኤፍ የሚባለው ጦር ወይም ራፒድ ሳፖርት ፎርሱ የግብፅን የጦር ቤዝ ለሚሊታሪ ትሬኒንግ ነው ከግብጽ ከሱዳን ወታደሮች ጋር ለሚሊታሪ ትሬኒንግ ነው የመጡት ቢባለም የግብጽን ጦር ከበው ነበር የአሬሴፉ ማለት ነው ከዛም ባሻገር እዛ አካባቢ የጦር ጀቶችም ነበሩ ና እነዚ የጦር ጀቶች ለምንድ ነበር የተዘጋጁት ስለዚህ መሀመድ ሀምድ እንዳጋሉ ምን እንደነበረ ጠንቅቀው ያውቃሉ ና ወደ ሀያ ሰባት የሚጠጉ ወታደሮችን እስከ ማገትም በድርድር እንዲሄዱም ተደርገዋል እዛ ጋር ደርሷል እኔ ወል ስትሪት ጆርናል የቢዝነስም እንትን አለው ና ይሄ በጣም የሚያገኛቸው መረጃዎች አንዳንድ እሱ ነው መጀመሪያ ላይ ያወጣው ባለፈው ማንትና ስናወራ የጋዛው ጦርነት ላይ ውሃ ከሜትራኒያን ባህር ተስቦ ወደ አምስት ፓምፖች መገጠማቸውን መጀመሪያ ያወጣው ከአሜሪካ ፖለቲከኞች አገኘው ብሎ ወል ስትሪት ጆርናል ነው ከሎቢስትም ጋር ግንኙነት ያለው ነገርም ስላለ ም ላይ ግን የግብጽ ተዋጊ ጀቶችን ግብጽ ተዋጊ ጦር መሳሪያ አልቡርሃን እንደሚያቀርቡ መረጃ ወጥቶ ነበር ና የግብጽ እንግዲህ ኢንዲፔንደንት ነኝ ብትልም በዚህ አይነት ነገር ውስጥ አልቃ ገብታለች ና ግብጾች አክ አሁን ይደግፋሉ ብለን የለ አልቡርሃንን የሚደግፉበት ምክንያት ምንድን ነው ሲባል ሁለት ነገሮችም አንሳት ትችላል የመጀመሪያው ነገር በህዳሴ ግድብ ዙሪያ በኢትዮጵያ የህዳሴ ግድብ ዙሪያ የአልቡርሃን አስተዳደር ምን አይነት አቋም እንዳለው ይታወቃሉ የባይንዲንግ ወይም አሳሪ የሆነ ስምምነት ይፈረም ብሎ ሲጠየቅ የአልቡርሃን አስተዳደር የሱዳኑ እንግዲህ አልቡርሃን አስተዳደር ይህንን አቋም እንደሚያራምድ ና ከግብጽ ጋር ተባብሮ ተመሳሳይ የሆነ ጫናን ኢትዮጵያ ላይ ሲያሳድር ነበር አንደኛው ግብጽ አልቡርሃንን የምትፈልግበት ምክንያት ይሄ ነው እንደምታውቀው ሀምዳ እንዳጋሎ ከጠቅላይ ሚኒስትር አብይ አመድ ጋር በጣም ቅርብ ናቸው በተለያየ አጋጣሚ የሚገናኝ እዚህም ይመጣሉ በነገር ላይ ሳቸው ለአልቡርሃን ሳይነግሩት እዚህ መጥተው ወይ ደግሞ ዩናይትድ አረብ ኢሚሬትስም ዩናይትድ አረብ ኢሚሬትስ ና ኢትዮጵያም ያለውን ነገር ታቃለና ዩናይትድ አረብ ኢሚሬትስ ኢትዮጵያ ከዛ ሀምዳ ጋሉ ይህንን ሊንክ ው ከዛ አልቡርሃን ግብፅ የሚለውን ነገር የመጀመሪያው ከዳሴ ግድብ ጋር በተገናኘ ያለው ነጥብ ይሄ ነው ግብፅ እንድትፈልግ የሚያደርጋት ሌላኛውና መሰረታዊ ነጥብ የሀምዳ እንዳጋሉ አስተዳደር ሀምዳ ግብጽን የማይፈልግበት ወታደሮችን ከበበ ምናም ምናን እያልከነሳ አደለ ዋነኛው ነጥብ ሂላብና ሻላቲ እንዴት እንደ ፕሮናንስ እንደሚደረግ አላቅምና ብዙ ጊዜ ሂላብና ሻላቲ የሚባሉት ሁለቱ ግዛት እንዳልከው ግብፅና ሱዳን የሚወዛገቡባቸው ኤሪያዎች ናቸው የአልቡርሃን አስተዳደር በእነዚህ ግዛቶች ላይ ችግር የለበትም ግብፆች እነዛን አካባቢዎች እንዲያስተዳድሩ ኦልሞስት ፈቅዶላቸዋል ማለት ስለዚህ ግብጾች ከዚህ ከዚህ አንጻር የአልቡርሃን አስተዳደር እንግዲህ ሱዳን የኔ ነው የምትላቸውን እነዛ ሁለቱን አካባቢዎች ለሱዳን አሳለ ለግብጽ እስከ መስጠት ከደረሰ የአልቡራን አስተዳደር ዋይኖት አልቡራን እናትደግፈውም ወይራስ ደግሞ ሀምዳን ላጋሎ እንደ መቀስቀሻ ይጠቀምበታል ይሄ አልቡርሃን የምትሉት የእናንተ መሪኮ የኛ የመሬታችን አካል የሆኑ ሂላብና ሻላት የሚባሉ አካባቢዎችን ለግብጽ አሳልፈው ሰጥተዋል እያለ ይከሳል የሀምዳን ዳጋሎ እንግዲህ ወታደራዊ ሀይል ማለት ነው እና ስለዚህ ሀምዳን ዳጋሎ ሂዶ እነዛን ወታደሮች የመክበቡ ጀቶቹ በአካባቢው ላይ ምናም የተፈጠሩት ነገሮች ቅድም ያነሳቸው ነጥቦችም ሂላብና ሻላቲ ከሚባሉ ግዛቶች ጋር በተገናኘ ከሚነሳ የባለቤትነት ጥያቄ ጋር በተገናኘ ሀምዳን ዳጋሎ እነዛን ግዛቶች የሱዳን ሉዓላዊ ግዛቶች ናቸው ብሎ ያምናል አልቡርሃን ደግሞ እነዛ ሂላብና ሻላፊ የሚባሉት ምናልባትም ኦልሞስት የግብጽ ናቸው ብሎ የማመን አይነት አዝማ የሚያለው ሰው ግብጽ በእነዚህ ሁለት ምክንያቶች ታሪካዊ ግንኙነት ምና ቅድም የዘረዘርከው በመሪዎች መካከል የነበረ ታሪካዊ ነጥቦችም አሉ እነዚህ እነዚህ ጉዳዮች ግብጽን በአንድም ሆነ በሌላ ለአልቡርሃን አስተዳደር ታማኝ እንድትሆን አስገድዷታል ከዚህ ባለፈ የአልቡርሃን አስተዳደር በጦርነቱ ከመጀመሩ በፊት እንግዲህ በ ጦርነቱ ከመጀመሩ በፊት ያከናወነው አንድ ነገር ነበረ ቅድም የሩሲያን የጦር ሰፈር በፖርት ሱዳን ላይ የማስተዳደር ጉዳይ በሚመጣበት ሰዓት ላይ አሁን የሀምዳንዳ ጋሉ አስተዳደር ወይም ሀምዳንዳ ጋሉ የሚባለው ወታደራዊ ጀነራል የአሬስ ማለት ነው ትልቁ አላማው አድርጎ እየተንቀሳቀሰ ያለው የፖርት ሱዳንን አካባቢ መቆጣጠር የሚችልበትን አይነት አጋጣሚ ለመፍጠር ነው እስካሁን ድረስ እሱን አቺቭ አላደረገም ለምንድን ያን አካባቢ መቆጣጠር የሚፈልገው እሳቸው የሀምዳን ማለት አልቡርሃን የሚባሉት ወታደራዊ ጀነራል ጦርነቱ ከመጀመሩ በፊት አንድ መሰረታዊ ለውጥ አድርገው የፖርት ሱዳንን ተጠሪነት ወይም የፖርት ሱዳን አስተዳደር በመከላከያ ሚኒስትሩ ስር በሱዳን መከላከያ ሚኒስትር ስር እንዲወድቅ አድርገዋል ያ ማለትን ማለት ነው አሜሪካን በላት የአሬሴፉ ሀምዳን ዳጋሎን በለው ሌላ ማንም በለው ሁሉም በፖርት ሱዳን ላይ የመወሰን ስልጣን የአብድልፈታህ አልቡርሃን እንደሆነ ማምን አለባቸው በሚል መርህ ለመከላከያ ሚኒስትሩ ተጠሪ በማድረግ ያንን አካባቢ ኦልሞስት የራሳቸው አድርገዋል ይሄኛው ነጥብ አንደኛ በመካከላቸው ያለውን ውጥረት እንዲባባስ ያደረገ መሰረታዊ ነጥብ ነው በሁለቱ መካከል ያለው ማለት ነው ሌላኛው ነጥብ ደግሞ ፍሬምወርክ አግሪመንት ይባላል ከዲሰምበር 15 ማምን አካባቢ ላይ ሊፈርሙት ከጫፍ ደርሰው የነበረ ለጦርነቱ መጀመር እንደ ኢሚዲየት የሚገለጽ ለሁለት ዓመታት ያክል የሽግግር መንግስት ተመስርቶ ማለት የፖለቲካ ፓርቲዎችም የተወሰኑ ወታደራዊ ሀይሎችም ተጠቃለውበት እነሱ ወታደራዊ መንግስት ሳይሆን ሲቪል ገቨርንመንት እንዲመሰረት የሚል አይነት ሀሳብ ተደርጎ ነበረ እንግዲህ ይሄ ዲሰምበር 22 ላይ 22 ላይ ስምምነት ነው ነው 15 ላይ ይሄ ስምምነት ከመፈረሙ ይህን ስምምነት የፍሬምወርክ አግሪመንት የሚባለው ከመፈረሙ ከጥቂት ቀናት በፊት ዩናይትድ አረብ ኤምሬትስ ከሱዳን ጋር አንድ ስምምነትን አድርጋ ነበረ ያ ያደረገችው ስምምነት ከፖርት ሱዳን በተወሰኑ ማይልሶች ርቀት ላይ አቡ አማማ እየተባለ የሚጠራ አዲስ የሆነ ወደብን ለመገንባት የሚያስችል የ ቢሊዮን ዶላር ቢሊዮን ዶላር የሚያወጣ ስምምነትን ከሱዳን ጋር አድርጋ ነበር ይህንን ስምምነት ስታደርግ እንግዲህ ይሄ ስምምነት የፍሬምወርክ አግሪመንት ወይም ደግሞ ሁለቱ ተገዳዳሪ ወታደራዊ ጀነራሎች ወደ ሰላም የሚያመጣቸው ወይም ደግሞ የሲቪል አስተዳደር ለመመስረት የሚያስችላቸውን አይነት ስምምነት ለመፈረም ከመስማማታቸው በፊት ነው እንግዲህ ይህንን ስምምነት ወይም ደግሞ ስድስት ቢሊዮን ዶላር የሚያወጣውን ስምምነት ዩናይትድ አረብ ከ ከሱዳን ጋር የፈረመችው እንግዲህ ይሄ አቡ አማማ የተባለ የሚጠራው በሁለት የዩናይትድ አረብ ኤሚሬትስ ኩባንያዎች አማካኝነት የሚገነባ 6 ቢሊዮን ዶላር የሚያወጣ የወደብ ማልማት ፕሮጀክት ዩናይትድ አረብ ኤሚሬትስ ሱዳን ውስጥ አላት ማለት ነው ፖርት ሱዳን እንኳን አይደለም ከፖርት ሱዳን ወደ መቶ ምናምን ማይልሶች እርቀት ላይ የሚገነባ አዲስ ወደብ ነው እንግዲህ ያንን ወደብ የምትገነባው በ6 ቢሊዮን ዶላር ዩናይትድ አረብ ኤሚሬት ነች ስለዚህ ለዩናይትድ አረብ ኤምሬትስ ደግሞ ሱዳን የምትባለው ሀገር የስድስት ቢሊዮን ዶላር ፕሮጀክት ነች ቀላል አይደለም ይሄ የስድስት ቢሊዮን ዶላር ፕሮጀክት ዝም ብለምቶ አሁን ይህ የስድስት ቢሊዮን ዶላር ፕሮጀክት ለማስፈጸም ከፈለገች ደግሞ ከዚህ ቀደም በየመን ውስጥ አጋርነት ያሳያት የሀምዳን ዳጋሎ አርስፍ ወታደራዊ ሀይል እያለ ሌላ አማራጭን አትፈልግም እንዲያውም ይሄ ፍሬምወርክ አግሪመንት እየተባለ የሚጠራው ነው ወይም ደግሞ የሲቪል መንግስት አስተዳደር ለመመስረት የሚያስችላቸውን ስምምነት ለመፈረም ከጫፍ ደርሰው ከዛ ሀምዳ ዳጋሎ በሀምዳ ዳጋሎ መሪነት ወይም ደግሞ የበላይነት የሚስተዋልበት አይነት የሲቪል አስተዳደር እንደሚመሰረት ነበር ዩናይትድ አረብ ኤሚሬትስ የምታስበው ግን ሀምዳ ዳጋሎ ይሄ በተለይ አርኤስኤፍን ወደ ቀላቅል ወደ ዋናው ወታደራዊ ሀይል ቀላቅል ቅድም እንዳልከው የሚለው ነገር መቶ ችግሮች ተፈጠሩ ና ነገሮች ከቁጥጥር ውጭ ሲሆኑ ኢሚዲትሊ ዩናይትድ አረብ ኤሚሬትስ በሚፈጠረው ወይም ደግሞ ሱዳንን በሚመራው ቀጣይ ማንም ይሁን ግን ይሄ 6 ቢሊዮን ዶላር ፕሮጀክቷን አቡ አማማ ያለ ለምጣራው የ ቢሊዮን ዶላር የወደብ ፕሮጀክቷን የሚያስፈጽምላት ወይም ደግሞ ለዛ ስምምነት ተገዥ የሆነ አንድ ፍላጎቷን የሚያከብር መንግስት አስተዳደር ትፈልጋለች ስለዚህ ኦረዲ አሁን የሐምዳን እንዳጋሉ አስተዳደር ለዚህ ነው። ደግሞ ዩናይትድ አረብ ኤምሬትሶች ከዚህ ቀደም በነበረ ልምድ አንዴ ከወደዱ ወደዱ ነው ማንነበር ስማቸው አልናያን እሳቸው አንዴ ከወደዱ ወደዱ ነው ለምሳሌ ከኢትዮጵያ መንግስት ጋር ያላቸውን ግንኙነት ብትመለከት በቃ አይደል አንድ ግንኙነቱ ከተጀመረ ተጀመረ ነው ሊቢያ ውስጥ ካሊፍ አፍጣርን ተመልከት ካሊፋ አፍጣር ግንኙነት ጀመሩ በቃ ይሄ በሀገሪቱ የውጭ ግንኙነት ፖሊሲ እንዲተታስቡ ምናምን ሳይሆን በሳቸው መልካም ፈቃድ የሚከናወኑ በጣም ብዙ ነገሮች ይችላሉ ሶማሊያ ውስጥ የወደብ ፕሮጀክት አላቸው ታንዛኒያ ውስጥ እንደዚሁ እኒህ ሰውዬ ዩናይትድ አረብ ኤሚሬትን የሚያስተዳድሩት አልናህያን ከዚህ ሰውዬ ጋር ከሀምዳን ዳጋሎ ጋር ያላቸው ስትራቴጂካዊ ግንኙነት በምንም ተአምር ቢሆን ጀርባቸውን እንዲሰጡ ምክንያት አይደለም ይህን የ ቢሊዮን ዶላር ፕሮጀክታቸውን የሚያከብርላቸው ሰው እሱ ስለሆነ በዚህ ጦርነት ላይ ዩናይትድ አረብ ኤምሬትስ ከማንጎን ተሰልፋለች ከሀምዳን ዳጋሎ በቅጥል ስሙ ሄምቲጎን ተሰልፋለች ማለት ነው ጥሩ ፖይንት ነው ያነሳው የነዚህ ሁሉ ኮዞች ጀስት የሁለቱ ጀነራሎች ወይም የዳገሉ ና የአልቡርሃን እርስ በርስ ፍጥጫ ጦርነት ብቻ ወይም የሁለቱ የስልጣን ፈላጊነት ስሜት አንዱ የበላይ መሆን ና መሆን የወታደራዊ ስሜት ብቻ ሳይሆን የነዚህ ሁሉ ነገሮች አይዞ ባዮች ብዛት ያመጣው ነገር ነው መጀመሪያ ላይ አንድ ነገር አንስተን ነበረ ሁለቱም ጀነራሎች ናቸውና ና እምነት የሚጥልባቸው ሀይል በመጥፋቱ ሀገራት አቋማቸው ሄድ መለስ አይነት ነገር ሆኖ ነበረ አሁን ግብፅን አነሳናት አለ ዩናይትድ አረብ ኤሚሬት ይታወቃል ሁለቱም ማን እንደሆነ እነሱ የነበራቸው ነገር ግን እንደ ኢንዲፔንደንት ወይንም ደግሞ በዚህ ጦርነት ላይ ያላቸው ሚና አደራዳሪነት ለሱዳን ህዝብ የሚያስብ አይነት በሚዲያዎቻቸው የሚዲያዎቻቸው ቶን ይሄን ነው ና እንደዚህ አይነት ስሜት የመፍጠር ነገር ላይ ቆይቶ ነበረ ግን መሬት ላይ ያለው ሀቅ አንዳቸው ግብጽ ይሄኛውን ሄም ቲም ደግሞ እንዳልከውፍሪሞር ከአርመንት ያልኩን ቅድም ባይዘው ከሚያደራድሩት ውስጥ አንደኛ ዩናይትድ አረብ ኤምሬትስ ነበረች ራሱ አሜሪካ አለች ግብጽ አለች እንግዲህ እቺ ዩናይትድ አረብ ኤምሬትስ ፍሬምወርክ አርመንት ይህን ጦርነት ከቀሰቀሱት ምክንያት ከሚባሉት አንደኛው የሚባለውን ነገር ስታደራድር የነበረችው ዩናይትድ አረብ ኤምሬት ነች ዩናይትድ አረብ ኤምሬት እንዳልከው እዚህ አካባቢ ወይም ቀይ ባህር ምናም ብቻም ሳይሆን አፍሪካ ቀንድ ላይ ወደብ የማስተዳደር ህልም አላት የዲፒ ወልድ በሚባለው ኩባንያ መሰረት እዚህ አካባቢ ላይ ያላትን የፖለቲካ ፍላጎት የኢኮኖሚ ፍላጎት ጫና የመፍጠር አለምን ፍላጎት አላት አልሀያን ከወደዱ ወደዱ ነው ያልከውን ነገር ወጃዋለሁ ኤክስፕሬሽን አባታቸው እንዴት እንዳሳደጋቸው ታሪካቸውን አንተ በግል ታቀዋለ ይሄ የንጉስ ልጅ ሆነው ድህነት ነው እያረጉ እያደረጉ ያደጉ እዚ ሞሮኮ ምናምን መጥተው የተማሩ የአፍሪካን ህይወት የተማሩ አውሮፓ ምናምን ያሉ ናቸው ና ድህነትን ኤክስፒሪንስ አስደርገው ነው ያሳደጓቸው አባታቸው የንጉስ ልጅ ሆነው እንግዲህ እንደምታውቀውና እንዳልከው ሰብአዊ ነገራቸው እንትን ይላል እንግዲህ ከፖለቲ አሁን ካለው የአሜሪካን ፍላጎት የሩሲያን ፍላጎት ዩኤ ላይ የአፍሪካ ቀንድ ሀገራትም ዩኤኢ ላይ ያላቸው ፍላጎት ታቃለ ና ነገሮችን አመዛዝኖ ነገሮችን ሚዛናዊ በሆነ መንገድ አስጠብቆ የሚሄድ ነገር አላትና በዚህ ጦርነት ላይ እንግዲህ አረምሬቶች አደራዳሪ ነኝ እዚህ ጦርነት ላይ እኔ ጣልቅ አልገባም የሚል ነገር ቢኖራትም ግን ከዚህ በፊት የነበራት ነገር የሚያሳየው ነገር ነው በኢንቨስትመንት በፖርት ሱዳን አካባቢ የመሳተፍ ነገር አላት ና የ2015 ላይ እንግዲህ በግልጽ የኤርትራ አሰብ ወደብ ላይ ያለው እንትኑ ማንሳት ይችላለ ጦር ቤዙን እዚህ ደግሞ በርበራ አካባቢ ሁለት ሻ ላይ የተጀመረ ነገር ነበረ የተቋረጠ ይመስለኛል እነሱ እነሱ ነገሮች ቀጥታ የሚያመጡት ወደ ሱዳን ፖለቲካ ነው ቅድም አንስተነዋል 2019 ላይ የኦመር ሀሰን አልበሽር መንግስት ና የአረብ ምሬቶች መንግስት ለእርሻ መሬት በሚል ስምምነት የሆነ ፍላጎት ነበራት ቅድም እንዳልነው ችግሮቿን በተለይም የምግብ ነገሮችን ለመሸፈን ወደ ሳውዲ ማን ሱዳን ላይ ከፍተኛ እንግዲህ ፕሮዳክቲቭ የሆነ መሬት እንዳለ ይታሰባል ከነዳጁ ከወርቁ ባሻገር እሱን የመጠቀም ሰፋፊ ሾዎችን የመጠቀም ፍላጎት ነበራት አሬ ምሬቶች ግን 2019 ላይ ኦመር ሀሰን አል በሽር ያው ካታር እንግዲህ ካታር ካታር ና ባለፈው አንስተነዋል ካታርና ማናቸው የኤርዶሃን ሀገርቱርክ ቱርክ ቱርኪ አንድ ወገን አልነበሩ በዛ በገልፎ አካባቢ ስለዚህ ሳውዲ ግብጽ ዩኤ ደግሞ ባህሬንን ጨምሮ አንድ ወገን ነበሩ ና ይሄኛውን ጎራ ተቀላቀሉ የሚል ሀሳብ ሲመጣላቸው ነው ሲሉ ነገሮች ተበላሹና የሁለቱ ሀገራት ግንኙነት ፖዛ አደረገ ወይም ችግሮች ተፈጠሩ ና ወዲያውኑ መፈንቅለ መንግስት ሲደረግ ሳውዲ አረቢያ ና ዩናይትድ አረብ ምሬቶች ሶስት ቢሊዮን ዶላር ነው ለእነዚህ ለሁለቱ ጀነራሎች በእርዳታ መልክ በኢንቨስትመንት መልክ የሰጡትና ና ስታይ አሬምሬቶች ምንም አይነት ነገር ቢሆን ምንም አይነት ነገር ሀሳብ የተለያዩ የፖለቲካ ማባባያዎች ቢኖሩም በሚዲያዎቹ በኩል የገለልተኝነት ስሜቱን ለማንጸባረቅ ቢሞከርም አረምሬቶች በግልጽ ከሄምቲ ጎን እንደሆነች የሚያሳዩ ነገሮች አሉ ዱባይ ላይ ሄምቲ እንግዲህ ቅድም እንዳነሳ ነው በርከት ያለ ሀብት ያለው በተለያዩ ወገን ቤተሰቦቻቸው በኩል አላቸው ና ይህን ስታይ ማን ከማን ነው የሚለውን ለማየት እንትን ይላል ዳጋሉ ጦርነቱ ሲቀሰቀስ ወደ ከመቀስቀሱ ከጥቂት ቀናት በፊት ከሄዱባቸሁ ሀገራት ውስጥ የሆነ የፖለቲካውን እንትን ያሳይሃል እና ከዛም በፊት በዩክሬን ጦርነት ሲቀሰቀስ ሩሲያ ነበሩ ከዛም በኋላ ግን ይሄኛው ጦርነት ሲቀሰቀስ ደግሞ ወደ አረምሬቶች ወደ ቻድ ና ኤርትራ ነበር የሄዱትና ና አረምሬቶች ሄደው በግላቸውም ከአልናሀያን ና ከወንድማቸው ከተለያዩ የንጉሳውያን ቤተሰቡ ጋር ያላቸው ግንኙነት ኤምቲ በጣም መልካም የሚባል ነው ና እንዳልከው የበጎ ፈቃድም ነገር አለው እዛ አካባቢ ያለውን ፖለቲካ ገንዘብ ከተጨመረበት ሲጨመርበት ደግሞ ወርቅ የወርቅ ንግድ የሚለው ነገር ወርቅ የ የዩኤኢ እንደም ዋነኛ እንትነ የአሬ ሴፍ የተቆጣጠረባቸው ወይም ደግሞ የሄምቲ የተቆጣጠሩባቸው አካባቢዎች ላይ ከዚህ በፊትም በነበረ ሁኔታ ከፍተኛ ወርቅ የሚመረትባቸው የሱዳን አካባቢዎች ነው እና ለወታደሮቻቸው ደሞዝ የሚከፍሉት እነዚህን ወርቆች ለዩናይትድ አረብ ምሬት በመሸጥ ነው የሚል ነገር አለ ዩናይትድ አረብ ምሬት ካቴጎሪው ግልጽ ነው ዩናይትድ አረብ ምሬት እንዳልከው ቅድም ከሊፋ ሀፍታር ሊቢያው ጀነራል ምስራቅ ሊቢያን የሚያስተዳድረው ከፋይዛል ሰራጅ ጋር ተፋጥሮ የነበሩት ጀነራል እሳቸው በዩኤ ይደገፉ ነበረ በነ ሩሲያ ይደገፋሉ። ይሄኛው ደግሞ ምራብ ሊቢያን የሚያስተዳድሩ የነበረው በአጋጣሚ በግብጽ መንግስት ይተዳደር ነበረ ግን ግብጽ አክ የከሊፋ ሀፍታርን ሀይል አይዞ ትል ነበረ ግን አልተሳካላትም አሁን ካለው ነገር አንድ ነገር ብቻ አልጨምርልህና ወርቁ አለ ከዛም በላይ እዚህ አካባቢ ያለው የወደ ፍላጎት አለ እነዚህን ግምት ውስጥ ያስገባ የሩሲያ ደግሞ ዋግነር ኩባንያ እንቅስቃሴ ያደርጋል አሁንም እንዳለ ይነገራል እርግጥ ሩመር እየሆኑ መጥተዋል እንደዚህ አይነት ነገር ፕሪጎዥን ከሞቱ በኋላም ነገሮች አፍሪካ ላይ ይቀየራሉ ተብሎ ነበረ አሁንም መፈንቅለ መንግስት አለ ና የሩሲያ አቋም ይሄ ጦር መሳሪያ ትሰጣለች አሁን ችግሩ ሩሲያ የአርሜኒያ ና አዘርባጃን ጦርነት እንዳስታውሳለ አለ እሱ ላይ ለአርሜኒያ ትደግፋለች ቢባልም ግን የጦር መሳሪያ ለአዘርባጃን ጭምርን ትሸጣለች እና ይሄ አሬ የሱዳን ዋናው ጦርም ለሁለቱም መሳሪያ ትሸጣለች በሚል ምራባውያን ያብጠለጥሏታል ና ምናልባት እዚህ ላይ ከጎራው ጋር ጨማሪ ያሳካለ ልክ እሱ ላይ ነበር ላክል የነበረው እንግዲህ ግብፅን ከምን አንጻር ካሊፋ ማለት ግብጽን ከምን ማለት ከግሪድ ከእኛ ፕሮጀክት አንጻር ከሂላብና ሻላቲ አካባቢዎች አንጻር የአልቡርሃን አስተዳደር ትደግፋለችለን ዩናይትድ አረብ ደግሞ ከ ሰውዮ ጋር ካላት እንግዲህ ታማኝነት ሊትለው ምችል ግንኙነት ከዛ አቡ አማማ የተባለ ከሚጠራው የወደብ ፕሮጀክቷ ወርቅንም ጨምሮ ከነዚህ ከእነዚህ አንጻር የሀብደላ መሀመድ ዳጋሎን መንግስት ትደግፋለች እነ አሜሪካስ እነ ሩሲያስ የሚለውን ነገር በተወሰነ ብናነሳው ብዬ ስላሰብኩ ነው ሩሲያ በጀመርከው ላይ ልቀጥል ና የአምዳንድ መንግስትን በይፋ ደግፋለሁ ባትልም እንኳን ግን በጣም የቅድም ያልከው የዚህ ማን ነው ፕሪጎጂ የሞተበት ዋግነር የዋግነር ኩባንያ ሱዳን ውስጥ ከገባ በኋላ በጣም ሲያደርግ የነበረው ነገር ምንድን ነው የሚለውን ነገር በጣም ዘገባውን ስመለከተው በጣም ደንግጫለሁ በቀጥታ የወርቅ ምርት ካለባቸው አካባቢዎች ላይ ወርቅ ከሚመረትባቸው የሱዳን አካባቢዎች ላይ በቀጥታ በቀን ውስጥ በከፍተኛ ከባድ መኪናዎች እያጓጓዙ ወደ ሩሲያ ይልካሉ የወርቅ ወርቅን ጨምሮ ሌሎችን ማርጅናትን አሁን ሱዳን ውስጥ አሉ ከሚባል ጥሬቃዎች ሚኔራሎች መካከል ወርቅ የመጀመሪያው ነው ያን የወርቅ ምርት በዋግነር ኩባንያ አማካኝነት ወደ ሩሲያ ይወስዳሉ በምላሹ ደግሞ ዋግነር የአርሴፍ ወታደሮችን ያሰለጥናል የአርሴፍ ወታደሮችን የሚያሰለጥን ከሆነ ሩሲያ ሰማው ጦር መሳሪያ ሽያጩ እንዳለ ቢሆንም እንኳ ግን በመርህ ደረጃ ከማንጋ ጋር እንደቆመች እንደምታቀው ሩሲያ ድረስ ሄደው ጉብኝት አድርገዋል የዩክሬኑ ጦርነት ሲነሳ ለሩሲያ ያላቸውን ድጋፍ በይፋ አሳይቷል የመሳሰሉት ነገሮች እና እነዚህ እነዚህ ነገሮች ፍላጎት ቢኖርም እንኳን እስቲል ደግሞ የሩሲያ ጦር ሰፈርን በመገንባት ረገድ አሁንም አሁንም ለሩሲያ የጦር ሰፈርን እሳቸው ስልጣን ብይዙ አሁን ቀጣይ እሳቸው ስልጣን ቢይዙ የአልቡርሃን አስተዳደር ከስልጣን ተወግዶ መሐመድ ሀምዳን ስልጣን ቢይዙ የሩሲያ የጦር ሰፈር ለመገንባት የተሻለ ተስፋ የሚያገኘው የእንትን አስተዳደር የፑቲን አስተዳደር ከአምዳ እንዳጋሉ ነው ምክንያቱም አልቡርሃን ኦረዲ በአሜሪካኖቹን እውቅና አውቅና ለማግኘት በሚል መልኩ የሩሲያን የጦር ሰፈር የመገንባት ፍላጎት ኦልሞስት ውድቅ አድርጓል የአልቡርሃን አስተዳደር ስለዚህ አምዳን ዳጋሎ አሁን ቀጣይ አሸናፊ ሆነው ቢወጣ ሌላ እድል የማግኘት ሌላ አጋጣሚ ሊፈጠርላት ስለሚችል ለሩሲያ የጦር ሰፈሯን ለመገንባት የሀምዳን ዳጋሎ አስተዳደርን በተወሰነ መልኩ ትደግፋለች የሚል አመለካከት አስተዳደር ስል የሀምዳን ዳጋሎ መንግስት እንዲመሰረት በተወሰነ መልኩ ፍላጎትና ድጋፍ በማድረግ ላይ ትገኛለች የጦር መሰሪያ ድጋፍ ከማድረጉን ባሻገር ማለት ነው አሜሪካም እንግዲህ በዋናነት የአሜሪካ በዚህ አካባቢ ላይ ያላት እንቅስቃሴ ጸረ ሽብርተኝነት የሚለው ነው ሱዳን የምትባለው ሀገር ቀደም ብሎ እንግዲህ ልታነሳው እንደሞከርከው በሽብርተኝነት ጋር በተያያዘ በተለይ በ1990ዎቹ የአሜሪካ ኤምባሲ በአልቃይዳ የሽብር ጥቃት ከደረሰበት በኋላ ከዛም በኋላ ደግሞ ኦሳማ ቢንላደን ሱዳን ውስጥ ቤዝ አድርጎ ነበር የሚለው ነገር ከተሰማ በኋላ ሱዳን የምትባለውን ሀገር እንደ ሀገር በሽብርተኝነትን ስፖንሰር የሚያደርግ ሀገር ብላ ዝርዝራ አስቀምጣት ነበረ ከነ ኢራን ጎና አሰልፋት ነበረ ከዛ 2022 ላይ ግን ይሄ ዲሎስ ዘ ሴንቸሪ የሚባል የዶናልድ ትራምፕ የመካከለኛው ምስራቅ አዲስ ፖሊሲ ከመጣ በኋላ ሱዳን ከእስራኤል ጋር ግንኙነትን ኖርማላይዝድ የማድረግ ወይም ደግሞ ለእስራኤል እውቅና በመስጠት ግንኙነቷን የማደስ አይነት ስምምነትን በምትፈርምበት ሰዓት ላይ ነገሮች መቀየር ጀመሩ አሜሪካም ደግሞ ሱዳንን ሽብርተኝነትን ስፖንሰር ከሚያደርጉ ሀገራት ብላ ከዘረዘረችበት አወጣች መፈንቅለ መንግስቱ ከመፈጠሩ በፊት ግን ቅድም ላይ አነሰዋለሁ ብየረሳትን ነገር ልንገር 2019 የኦማር አልበሽር መንግስት ላይ መፈንቅለ መንግስት ከመደረጉ በፊት የአልቡርሃን ከፍተኛ ወታደራዊ ጀነራሎች ና የዳጋሎ ከፍተኛ ወታደራዊ ጀነራሎች እስራኤል ሄደው ነበር እስራኤል ከሄዱ በኋላ በግልጽ የተነጋገሩት ነገር ምንድን ነው መፈንቅለ መንግስቱ መፈጸሙ አይቀርም እኛ ቴኮቨር ማድረጋችን አይቀርም እኛ ቴኮቨር ስናደርግ ደግሞ ለእስራኤል እውቅና እንሰጣለን እናንተ ያው እስራኤሎች ሎቢ አላቸው አደለም እናንተ ደግሞ አሜሪካ 850 ሚሊዮን ዶላር ድጋፍ በማድረግ ከሱዳን ጋር አጋርነቷ እንድትጀምር ጫና ፈጠሩልን የሚል አይነት ንግግርን አድርገው ነው የተመለሱ ስለዚህ የሱዳን መፈንቅለ መንግስት ጀርባ በእርግጥ እነማን ነበሩ የሚለውን ነገር ስታስብ የ የምዕራቡ አለም ልትለው እስራኤል አሜሪካ የምትላቸው ሀገራት እንደነበሩ ታያለህና ከዛ በኋላ አሁን ላይ ባለው ነገር ቅድም ለማንሳት የሞከርኩት ኢስላሚስት የሆኑ ወይም ደግሞ ጽንፈኛ ኢስላማዊ ሀይሎች አሉ ሱዳን ውስጥ በኦማር አልበሽር ጊዜም የነበሩ እንግዲህ ከሽብርተኝነት ጋር ስጋት አላት የሚል ነገር አሜሪካ አሳባሱ ነው ሱዳን ውስጥ ሌላ ምንም ነገር የለም ከሽብርተኝነት ጋር የተገናኘ ነገርን ጅቡቲ ላይ ጅቡቲ ላይ ያለ የጦር ሰፈሯ በአልሸባብ እንዳይጠቃ ወይም ደግሞ ከዚህ በፊት ከሆነ አልቃይዳም ሱዳን ውስጥ ነበሩ አይደለም። ማን ነው ኦሳማ ቢላደን ሱዳን ውስጥ የመጣው ጀስት ሱዳን ና ብለውት አይደለም ምክንያት ስላለ ነው ከጽንፈኝነት ጋር በተገናኘ ሱዳን በጣም መደላደያ አለ አሜሪካኖቹ ያን አይነት እንቅስቃሴ ተፈጥሮ አሁን ላይም በአካባቢው ላይ ሌላ ስጋት እንዲደቀንባቸው አይፈልጉም የአልቡርሃን አስተዳደር ደግሞ አሁን በሽግግር መንግስት ወይም ደግሞ የሲቪል ካውንስል ይፈጠር በሚባለው አካሄድ ላይ እነዚህ ጽንፈኛ ዝላማዊ ኃይሎች የሚባሉት የሐምዳን ዳጋሎ አስተዳደር ወይም ዳጋሎ ላይ ተቃውሞ የሚያሰሙ ወይም ጫና የሚያሰሙ ስለሆነ የአልቡርሃን አስተዳደር እነዚህን ዝላማዊ ጽንፈኛ የሚባሉ ኃይሎችን ድጋፍ ያደርግላቸዋል ስለዚህ አሜሪካኖቹ የአልቡርሃንን አስተዳደር የሚደግፉት ከሆነ በሌላ ቋንቋ ዝላማዊ አስተዳደር ወይም ደግሞ ጽንፈኛ ዝላማዊ አስተዳደር የሚመጣበትን ሁኔታ የማመቻቸት አይነት ሸክም እየሆነባቸው መጥቷል በተለይ ከቅርብ ጊዜያት ወዲህ ለዛ ምክንያት እንግዲህ አሁን አሁን ላይ ያለው ነገር እንኳን አላነሳ ነው ማለት አሁን ዚስ ታይም ሱዳን ውስጥ ያለው ነገር ሁኔታ ምንድን ምንድነው ብትል አልቡርሃን የሚባሉት እንግዲህ የሱዳን እንደ እንደ መدرسة ቢሄር ሆኖ እያገለገሉ ያሉት ሰው ከስልጣናቸው እንዲነሱ እየተጠየቀ ነው ተሸንፈዋል አልቆላቸዋል እየተባለ ነው የሚገኘው ሀምዳ እንደጋሎ በቃ የሀገሪቱ መሪ ሆኖ እየተባለ ነው የሚገኘው አሜሪካኖቹም እስራኤሎቹም ሌላው ማለት ይሄንን እያየ ዝም ብሏል እንግዲህ ነራሻ የራሳቸው ምክንያት አላቸው ሀምዳ እንዳጋለ ነው የሚሉበት የሚደግፉበት አሜሪካ ደግሞ ይህኛውን ጉዳይ እንግዲህ ውጤቱን ዝምዬ ልመልከት ያለች ትመስላለች ውጤቱን ዝምብዬ ልመልከት ማለት በ ይምጣና ከዛ በኋላ በአካባቢው ላይ ያለውን የጽንፈኛ ዝላማዊ እንቅስቃሴ ያዳክምልኝ በሚል መርህ የሀምዳ እንዳጋለውን ወደፊት መምጣት ወይም ደግሞ የሀምዳ አሸናፊነት በመደገፍ ላይ ያለች ትመስላለች እና በመጪዎቹ ጊዜያት እንግዲህ ፒቮታል ወይም ደግሞ የሆነ ተአምራዊ አይነት ነገር ነገሮችን ሽፍት የሚያደርግ ነገር ካልተፈጠረ በቀር የሀምዳን ዳጋሎ ቀጣይ የሱዳን መሪ ሆኖ የመቀጠሉ ነገር ኦልሞስት ሴኪሪቲ ሆነ የመጣ ይመስላል እዚ አቆም ላይ በግሌ ባልደርስም ግን እንዳልከው ሰባ በመቶ የካርቱምን ክፍል ተቆጣጥረዋል ና ዋና ከተማውን በዚህ ልክ ከያዝክ ከባድ ነው ቅድም ዋድ ማዳኒ የምትባለው የጄዜራ ግዛት እሷን በቁጥጥራችሁ ሲያውሉ የሱዳን እንግዲህ ግዙፍ ከተማ ከሚባሉት ከነ ኦምዱርማን ከካርቱም ከኦምዱርማን አካባቢ እንደውም ሁለተኛዋ ግዙፍ ከተማም ትባላለች እሷን በቁጥጥር ስር ሲያውሉ የነበረው የሳቦቴጅ የሚመስል አይነት ነገርም ስላለው እዚህ ላይ የጀነራል አልቡርሃን መንግስት ጀነራሎች እርስ በርስ መከፋፈል እንዳይፈጥሩም ስጋት አለ እንዳልኩ ሰባ በመቶ የአንድን ዋና ከተማ ከያዘ አንድ ጦር ምንድን ነው ያለው ነገር ይሄ ሊቢያ ውስጥ ስናየው የነበረው አንዱ ኤሪያ ላይ ሆነ መተኮስ አንዱ ኤሪያ ላይ ሆነ በሚሳይል መወነጫ አይነት ነገር ካልሆነ አሁን ያለው ነገር እንዳልከው ነገሮች ወደ ሄሚቲ የሚሄድ ነገር አለ ህዝቡም ጀነራል አልቡርሃን ከስልጣናቸሁ ቢለቁ የሚል አይነት ድምጽ በየቦታው እያሰሙ ነው ይሄ ቦታ ወሳኝ ቦታ ነበረች እስካሁንም ከባይዞ ማነች ዋድማዳኒ የምትባለው ከተማ ሱዳን ዋና ከተማ ከካርቱም ሰባ ኪሎ ሜትር ርቀት ላይ የምትገኝነች ና ይህን ስታየው በጣም ነገሮች ወደ ሆነ አቅጣጫ እየሄዱ እንደሆነ ያመላክታል ግን ቅድም እንዳነሳው አሜሪካ እዚህ ላይ ሁለቱም ጀነራሎች ናቸው ሁለቱም የዲፕሎማሲ ሚናቸው የታወቀ ነው ሁለቱም የመጡበት የጦርነት ኤክስፔሪንስ የታወቀ ነው ሁለቱም ለአረብ ሀገራትም ሆነ ለምራቦያን ያላቸው የፖለቲካ አመለካከት ይታወቃል ለግብጽ ማን ምን አመለካከት እንዳለው ይታወቃል ምናልባት በቀጥታ እነዚህ አሜሪካ ብሪታንያ የሚባሉት ሀገራት ወይም ሀያላን እያለን የምንጠራቸው ሀገራት በተለምዶ የሚሆን ባለው ነባራዊ ሁኔታ እነዚህ ሀገራት እዚህ አካባቢ ላይ ያላቸው ኢንትረስት ሲደመር የሁለቱ ጀነራሎች የአሸናፊነት መንፈስ ነገሮችን የሚባሉም በታሪክም ባለውም የሀያላኖቹ የፖለቲካ እንቅስቃሴ ሲታይ ማን ነው አሸናፊውን መደገፍ ነው አለ አሸናፊ እስከሆንክ ድረስ ዲፕሎማ ታገኛለ ሸናፊ ዲፕሎማ ታገኛለ አሸናፊ ሆንክ ድረስ አገራትን የማሰለፍ እድሉ ይኖርሃል ና አለም ከአሸናፊዎች ከሆን ትሰለፋለች የሚባለው አይነት ነገር ሱዳን ላይ እየታየ ይመስላል ና ትንሽ እንዳልከው ከዚህ በፊት በ1997 ላይ እንግዲህ የአልቃይዳን ስፖንሰር ታረጋለች በሚል ሱዳን በአልበሽር ዘመነ መንግስት ሱዳን በአሜሪካ ማቀብ ባት ነበር ብላክ ሊስት ውስጥ ነበረች 1998 ላይ በነበረው ደግሞ የኬንያና ና ቴንዜኒያ ያሉት የአሜሪካ ኤምባሲዎች ተመጥተው በመቶዎች የሚቆጠሩ ሰዎች ህይወታቸውን ሲያጡ ነበሩ ነበሩበት በሚል በግልጽ ተጣለ ተጣለባት ከዛ አብደላ ሀምዱክ ከመጡ በኋላ አብደላ ሀምዱክ ያው ፕሮግረሲቭ አይነት ናቸዋለ ተራማጅ የሚባሉ ሲቪል አስተዳደር ናቸውም ፕላስ ደግሞ ዌስተርን እዛ ትምህርት ላይ የነበሩ ናቸው ሞር ዌስተርን ሲባል ሁሌ ሲቪላይዜሽን አይነት ነገር ብቻ አሜሪካኖቹም ገንዘብ ድጋፍ ለማድረግ የሞከሩት እሳቸው በነበሩበት ጊዜ ነው አንድ እንትን 355 ሚሊዮን ዶላር ለእነዚህ ሁለት ጥቃቶች ና አልቃይዳን ስፖንሰር ታደረጋለች በሚለው እንደ ጥቃት ሚን እንደ ኮምፐንሳሽን አይነት ነገር ሶስት መቶ ሀምሳ አምስት ሚሊዮን ዶላር እንዲሰጡም ተደርጎ ነበር ሰጥተዋል ተብሏል ወዲያሆኑ ግን አንድ ሚሊየን ዶላር ነው ምናምን ተሰጥተዋል ይሄ የፖለቲካ ማግባቢያ ነው ግን እንደዚህ አይነት ነገሮች አለው ነው አሁን ላይ ያለውን ነገር ስታየው ግን እንዳልከው በዚህ ርቀት ልክ ከሆነ በሱዳን ዋና ከተማ ላይ አብዛኛውን ክፍል ይሄ እንግዲህ አማጺ ተብሎ አይደል የሚታሰቡት አፈንጋጭ ስለሆኑ ይሄን ይህን ስታስበው የአልቡርሃን ነገር አቋማቸውም ከ ትእዛዝ ውጭ ነው ጦራቸው ወጣባቸው ከዚች ዋልማዳ ከምት ባለው ከተማ ና ይሄ ነገር ከጃቸው እያመለጠ ነው ናቸው ያነሳናቸው የሱዳን ኤክስፒሪየንሶች አሉ አይደል ወታደሩ መንግስቶች ከዛ ከዛ አንጻር ስታዩ ምን የሚያስተማምን ነገር አላቸው የሚለው ነገር ታነሳለ እንግዲህ ሁለት ፓወርፉል ጀነራሎች እኩል እንዶ ተፈቃግዶ እስኪ አንተ ይሄኛው ምራ አንተ ይሄኛው ምራ የተባባሉ የኖሩ ሁለት ጀነራሎች ባሉበት እንዲህ አይነት ነገር አይፈጠርም ተብሎ ና እዚህ ላይ ጀነራል ጀነራል መኖር የለበትም እኮ አንድ ሀገር ማለት በአንድ አንድ ሀገር ወታደራዊ ሀይል ካለ ማለት የሱዳን ቤዚክ በቃ መሰረታዊ ችግር ይነበረው የሀገሪቱ መከላኪያ ሀይል አለ ሀገሪቱ መከላኪያ ጎን እኩል ደግሞ የስልጣን ያለው አቅም ያለው ወታደራዊ ብቃት ያለው አርኤስኤፍ የሚባል ሌላ ሀይል አለ ሶ ሱዳን የሁለት ወታደራዊ እዝ ያለባት ሀገር የመሆኗ ጉዳይ ቀላል ነገር አልነበረም ዋነኛውም የችግሩ ምክንያት እሱ ስለነበረ አይሆፕ ነገሮችን ምንጠቅላል እያደረግ ናቸው እንድንሄድ አሁን አሜሪካንስ ምንላቸው እግዲህ አለም ምንላቸው ሀገራት ኦንሊ በቃ ስጋት ሊሆንባቸው የሚችለው አንደኛ እስራኤል ለእስራኤል የሚሰጠውን እውቅና የሚነፍግ ከሆነ አሁን የሚመጣው መንግስት ማንም ይምጣ ማንም የሚመጣው መንግስት ለእስራኤል የሚሰጠውን እውቅና የሚነፍ ከሆነ ሁለተኛ ነገር ደግሞ ለፕሮራዣ ወይም የሚደግፍ አይነት ከሆነ ራሻን የሚደግፍ አይነት ከሆነ ማለት ነው ለራሻ ወደቡን የሚሰጣት ከሆነ ሶስት ሰዎች የሚሰፍሩበት የባህር ኃይል አደለ ሩሲያ ለመገንባት የምትፈልገው እዛ ቦታ ላይ ሩሲያን የሚያመጣ ከሆነ እነዚህ እነዚህ ጉዳዮች የጦርነቱ መራዘሚያ የሚሆኑ ምክንያቶች ናቸው ምክንያቱም አሜሪካ እንግዲህ ዩናይትድ አረብ ኤሚሬትም በትፈልገውም ባትፈልገውም ንራሻ የሚፈልጉትም ነገር አለ ነግብጽ የሚፈልጉት ነገር አለ በለናል ቅድም አለ ስለዚህ አሜሪካኖቹም ደግሞ እነዚህን ሁለት መሰረታዊ ነጥቦች ስለሚፈልጉ አሁን የሚመጣው መንግስት ወይም ደግሞ ሀምዳን ዳጋሎ ለሩሲያ ሶስት መቶ ቶ የሚጠጉ ወታደራዊ ሰው የጦር ሀይሎች የሚሰፍሩበትን የጦር ሰፈር የሚገነባ የጦር ይል የባህር ሀይል የሚገነባበትን አጋጣሚ የሚሰጥ ከሆነ በእርግጥም ሱዳን ውስጥ ምናልባት አሁን ጦርነቱ ተቋጭ ብንል እንኳን ይሄ ቀጠናዊ ጦርነት የመሆን ጉዳይ ምክንያቱም ሩሲያ የጦር ሰፈር ከተሰጣት ማንከለክለኛል ብላ መጣ መገንባት ትጀምራለች ሩሲትአሜሪካ ደግሞ በዚህ ቀጠና ላይ የኔ በላይነት አለ ብላ ነው የምታስበው ስለዚህ ሱዳንን ተመሳሳይ ለሌላ ግጭት ወይም ደግሞ አለመረጋጋት ሊወስዳት የሚችል አይነት ነገርም ሊፈጠር ይችላል እና ምን ቃል እንደተገባ ባናቅም አሁን ባለው ንባሪያ ሁኔታ ግን የአምዳንዳ አጋሉ አስተዳደር የፊት አውራሪነት ወይም ደግሞ የአሸናፊነቱን እንግዲህ መንገድ የያዘ ይመስላል ብዬ አስባሉ ያለው ነገር ይሄ ነው እንዳልኩ ግን እነዚህ ሀያላኑ የራሳቸውን ዜጎች ካወጡ በኋላ ያለውን ነገር የ የሱዳን ነገር ተረስቷል እና እዚህ የመካከለኛው ምስራቅ ጉዳይም ስላለ በእርግጥ ሱዳንን ከመካከለኛው ምስራቅ ገን ጥላ እነዚህ እነዚህ ነገሮች ስላሉ ነገሮች የተረሱ የሚያስመስል ነገር ቢኖርም በጣም የሚገርም ነገር ግን አሜሪካም ፓወራቸውን ሙሉ በሙሉ ለዩክሬንን በመደገፍ ላይ አድርገውስጥ ነበረ ሩሲያን ከአለም ኢኮኖሚም ከአለም የፖለቲካ ስርአትም ለማስወጣት ባደረጉት ጥረት ዩክሬን ላይ ሞር ስራ ሲሰሩ ነበረ አሁን ባለው ጉዳይም ደግሞ የመካከለኛው ምስራቅና የአረቡን አለም ፖለቲካም ስሪቱን በራሳቸው መንገድ ለማስቀጠል እስራኤል ላይ ትኩረታቸውን አደረጉ በዚህ አጋጣሚ የሱዳኑ ጦርነት የተረሳ ይመስላል የሚያሳዝነው ነገር የሱዳን ህዝብም አብሮ ተነስቷል ነው የሚለው ነገር ነው እንደ ዘገባዎች እንኳን አብዝተው አይታዩም አሁን ባለበት ሁኔታ ትንሽ ዜጎቻቸውን አስወጥተው የመርሳት ነገር አለው በሚል ይታቻሉ ምራ እኛ መረሳ ናቸው መስለኝ ሱዳን ዜጎች ማለት የ አጭር ፋክት ለማንሳት ያክል ዩኤን ኦቻ ያወጣው ሪፖርት ነው 24.7 ሚሊዮን ሰዎች በአሁን ወቅት አስቸኳይ ድጋፍ ይፈልጋሉ ከነዚህ ውስጥ 18 ሚሊዮን የሚሆን ብቻ ነው ድጋፍ ሊያገኝ ይችላል የተባለው 55 ሚሊዮን የሚሆኑት በዛው በሀገር ውስጥ የተፈናቀሉ ናቸው 14 ሚሊዮን የሚሆኑ የሱዳን ዜጎች ደግሞ ኢትዮጵያን ጨምሮ በዙሪያው ባሉ ሀገራት ላይ ተፈናቅለው ገብተዋል እነዚህን ዘቦች ለመደገፍ 26 ቢሊዮን ዶላር ያስፈልጋል እስካሁን የተገኘው 1 ቢሊዮን ዶላር ብቻ ነው ኦልሞስት 40 ከመቶ ብቻ ና ስለዚህ የሱዳን ዜጎች ጉዳይ እኛው ፖለቲካው ላይ ፎከስ ስላደረግን ነው እጂ ከ10 ወደ 12 አካባቢ ሰዎች ምኮት የተገደሉበት ጦርነት ነውና እርግጥ ከጋዛ አንጻር ስታየው ቁጥሩ ትንሽ ሊመስል ይችላል ይሄን ያክል ጊዜ ቆይቶ የምቆጠርና ያለመቆጠር ጉዳይም የሚሆን በተገጠም ሞር እንትን ስለሆነ እንደ ጉሪላ አይነትም ነገር ስለሚኖረው ከዚህ አንጻር ነው ስለዚህ የሱዳን ጉዳይ ዳግም ልንመጣበት እንችላለን እንግዲህ ሁሉም ነገር ሰላም ቢሆን ነው ለቀጠናውም አሁን እኮ ተከበብ ና በዚህ በቀይ ባህር በኩል እንደዚህ አይነት ችግር የሱዳን እንደዚህ አይነት ችግር ቀይ ባህር የፖለቲካ አስተሳሰብ በራሱ ችግርም ስለሆነ ከኢትዮጵያ ጋር ያለውንም ነገር ኢትዮጵያ ኢንተረስቷ ምንድን ነው ሱዳን ላይ የሚለውንም ነገርም አላየ ነው ሜ ነጽ አመሰግናለሁ የዛሬውን በዚህ እንቋጭ መልካም ውድ ተመልካቾቻችን ኢንዲቢሲ አለማቀፍ ተጠናቋል መልካም ጊዜ ይሆንላችሁ